ጤና ይስጥልኝ ኢትዮጵያ። ጤና ይስጥልኝ እንደምን አድራችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የዕለት አርብ ጤና ይስጥልኝ ኢትዮጵያ ተጀምሯል። የተከበራችሁ ተመልካቾቻችን በጤና ይስጥልኝ ኢትዮጵያ ለእናንተ የተለያዩ መረጃዎችን የሚሰጡ ጉዳዮችን ይዘን እንደተለመደው እንግዳዎችን ጋብዘን ተጨማሪ ማብራሪያዎችን ወደ እናንተ የምናደርስበት ዝግጅታችንን እነሆ ብለናል። እስከ 2 ሰዓት ከ30 ነው ቆይታችን የሚሆነው። በቆይታችን ከምታገኙአቸው ጉዳዮች መካከል የተወሰኑትን እንገራችሁ። በቀዳሚነት የምናነሳው እንግዲህ አበይት ጉዳይ የረመዳንን ወር አቅም የሌላቸው ወገኖችን በማሰብና በመተጋገዝ ማሳለፍ እንደሚገባ የባቡል ኸይር የበጎ አድራጎት ድርጅት ገልጿል። እዚሁ ጉዳይ ላይ እንግዳ ጋብዘን ማብራሪያዎች ወደ እናንተ እንዲደርሱ እናደርጋለን። በህብረተሰቡ ዘንድ ያሉ የግጭት አፈታት ስርዓቶችን ወደ ማዕከል በማሰባሰብ ለሀገራዊ ግንባታ መጠቀም እንደሚገባ የጌዴኦ አባገዳዎች ጥሪ አቅርበዋል። በዚህ ጉዳይ ላይም እንግዳ ይኖራል። ከውጭ ከምናያቸው ርዕሰ ጉዳዮች መካከል ወደ ታንዛኒያ እናቀናና ታንዛኒያ በእጅ የተሰራች የመጀመሪያ ኤሌክትሪክ መኪና ይፋ አድርጋለች ተብሏል። ይህንን ጉዳይ ደግሞ በትንታኔ ወደ ኋላ ላይ መለስ ብለን ቃኘዋለን። ወደ እለቱን በታሪክ ደግሞ ስናሳልፋችሁ ቃኘው ሻለቃ የሚል መጠሪያ የተሰጠውና ኮሪያ የዘመተው የኢትዮጵያ ጦር ከጅቡቲ ወደ ኮሪያ ለመሄድ የመርከብ ጉዞውን የጀመረው ሚያዝያ 8 1943 ዓ ም ነበር። በዚህ ላይም ጥንቅር አዘጋጅተናል። እነዚህን ጉዳዮች ጨምሮ በማህበራዊ ትስስር ገጾች ትኩረትን የሳቡትን ጉዳዮች እንዲሁም ደግሞ ቢዝነስ መረጃዎች፣ ሌሎችንም የተለያዩ ስፖርትንም ጨምሮ የተለያዩ ጉዳዮችን ወደ እናንተ የምናደርስ ይሆናል። ብሩክ ተስፋዬና መቅደላዊት ደረጀ ከዳይሬክተራችን ዮናታንና ከመላው ስቱዲዮና የስርጭት ባለሙያዎች ጋር በመሆን ጤና ይስጥልኝ ኢትዮጵያን ወደ እናንተ እናደርሳለን። አብሮነታችሁ ከኛ ጋር ይሁን። መልካም። በአጫጭር ጉዳዮች ነው የምንጀምረው። ፍጹም እዚህ ስቱዲዮ ይገኛል። ጤና ይስጥልኝ ፍጹም፣ እንዴት አደራለሁ? ይመስገናለን። ዜናዎችን ማቅረብ ትችላለን። አመሰግናለሁ። አጫጭር ዜናዎቻችን እናስቀድማለን። የእስራኤል የፓርላማ አባላት በአፋርና አማራ ክልሎች ለተፈናቀሉ ዜጎች ድጋፍ ለማድረግ ዝግጅት እያደረጉ መሆናቸውን ገልጸዋል። ገዢውን ፓርቲ ጨምሮ ከተለያዩ ፓርቲዎች የተውጣጡት የእስራኤል የፓርላማ አባላት ቡድን አማራና አፋር ክልልን ጨምሮ በትግራይ ክልልም ድጋፍ ለማድረግ መዘጋጀታቸውን አስታውቀዋል። የፓርላማ አባላቱ ከሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ነጎ ጋር ውይይት አድርገዋል። ድጋፍ ከማድረግ ጎን ለጎንም የእስራኤል ኢንቨስተሮች በኢትዮጵያ ኢንቨስት እንዲያደርጉም ዶክተር ዲማ ጥሪ አቅርበዋል። በተጨማሪም በግብርና በትምህርትና በጤናው ዘርፍ ላይ እስራኤል ለኢትዮጵያ የምታደርገውን ድጋፍ አጠናክራ እንድትቀጥልም ጠይቀዋል። ትውልደ ኢትዮጵያዊው የእስራኤል የፓርላማ አባል ደስታ ጋዲ ባልካኒም እስራኤል በየትኛውም ሁኔታ ውስጥ ከኢትዮጵያ ጎን ናት ብለዋል። የእስራኤል መንግስት ከአፋርና አማራ ክልል ለተፈናቀሉ ዜጎች የሚውል 14,000 ኪሎ ግራም የሕክምና ቁሳቁስ ድጋፍ ማድረጉ የሚታወስ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎች ከመንግስትም ሆነ ልዩ ልዩ ከተፈቀደላቸው የህጋዊ ምንጮች የሚያገኙትን ገንዘብ የሚያስተዳድሩበትን ረቂቅ ህግ አስተዋውቋል። ቦርዱ ፓርቲዎቹ እንዴት ሂሳባቸውን ማስመርመር እንደሚችሉና በተገቢው የህግ ማዕቀፍ መጓዝ እንደሚችሉም ገለጻ አድርጓል። የኢትዮጵያ የፖለቲካ ፓርቲዎች ከዚህ ቀደም የሚያገኙትን ገንዘብ የሚያስተዳድሩበት ህጋዊ ማዕቀፍ አልነበራቸውም። ይህ ደግሞ ጥናቶች እንደሚያመላክቱት የምርጫ ስርዓትን የሚያውክና ለሙሰኝነት የሚዳርግ ነው። ይህንን ለመከላከል ታሳቢ ተደርጎ በብሔራዊ ምርጫ ቦርድ የተዘጋጀው ረቂቅ ሰነድም በፓርቲዎች የገንዘብ አጠቃቀም ላይ ግልጽነትና ተጠያቂነትን የሚያረጋግጥ መሆኑ ተነግሮለታል። የቀረበው ረቂቅ የነበራቸውን ዘልማዳዊ አሰራር የሚያስቀር መሆኑን የፖለቲካ ፓርቲዎቹ ገልጸዋል። ብሔራዊ ምርጫ ቦርድ ከዚህ በተጨማሪ ኦፌኮና ኦነግ አባላቶቻችንና አመራሮቻችን ታስረውብናል በሚል ያቀረቡትን አቤቱታ ተከትሎ የተቋቋመው አጣሪ ቡድን ያገኛቸውን ውጤቶችም ይፋ አድርጓል። አጣሪ ቡድኑ ምንም እንኳን ቁጥራቸው አነስተኛ ቢሆንም የፖለቲካ ፓርቲዎቹን አባላት ማስፈታቱን የቦርዱ ምክትል ሰብሳቢ ውብሸት አየለ ተናግረዋል። በአሜሪካ ለበርካታ 10 ዓመታት በተሰራ ሴራ ጥቁር አሜሪካውያን፣ ላቲን አሜሪካውያን እንደዚሁም የአገሪቱ ነባር ተወላጅ የሆኑት ሬድ ኢንዲያዎች በምርጫ ድምጻቸው እንዳይጠቀሙ እንደተደረጉ ተገልጿል። በአሜሪካ የጥቁሮች መብት ተሟጋች የሆነው
ብሔራዊ የከተሞች ሊግ በመባል የሚታወቀው ማህበር ሰሞኑን ባወጣው አንደር ሲጂ በተሰኘው የ2022 ሪፖርቱ ነው ይህንን ያጋለጠው። ሪፖርቱን በተመለከተ ኤቢሲ ቴሌቪዥን ከማህበሩ ፕሬዝዳንት ከዶክተር ማርክ ሞሪዮል ጋር ቆይታ አድርጓል። በተለይ ከባራክ ኦባማ የመጀመሪያ መመረጥ ማግስት ጀምሮ በተለያዩ መንገዶች እስከ ሀገሪቱ ከፍተኛ ፍርድ ቤቶች ድረስ የተሰራው ሲራ ውጤታማ እንደነበረ የማህበሩ ፕሬዝዳንት አስረድተዋል። ለዚህም ማሳያ ከባራክ ኦባማ የመጀመሪያ ምርጫ በኋላ የነዚህ ዜጎች የመራጮች ቁጥር በጉልህ እንደቀነሰ፣ የመምረጥ መብታቸውን የሚነፍጉም በመቶች የሚቆጠሩ የህግ ሰነዶች መውጣታቸውን ፕሬዝዳንቱ ገልጸዋል። አሁን በዚህ ጊዜም በአሜሪካ በኢኮኖሚ፣ በትምህርት፣ በጤና፣ በፍትህ እንደዚሁም በሌሎች ጉዳዮች ነጭ ዜጎች የሚያገኙ ተጠቃሚነት ከጥቁር አሜሪካውያን ጋር ሲነጻጸር በ17% ያነሰ መሆኑን ሪፖርቱ አመላክቷል። ተመልካቾቻችን በጤና ይስጥልኝ ኢትዮጵያችን ለአንድ ሰዓት ያዝናቸው አጫጭር ዜናዎች እነዚህ ናቸው። ሌሎች ጉዳዮቻችን ግን በዝርዝር አብሯችሁ ይቀጥላሉ። መቅደላዊትና ብሩክ እየጠበቋችሁ ነው። ሰዓቱን ተቀበሉኝ። አመሰግናለሁ። በሀገራችን ቀዳሚ የሬዲዮ ጣቢያ የሆነው ኤፍኤም አዲስ 97.1 የትንሳኤ በዓልን ምክንያት በማድረግ ልዩ የበዓል መዝናኛ ዝግጅቶችን ከዋዜማው ጀምሮ አሰናድቶ እናንተን ለማዝናናት ዝግጅቱን አጠናቋል። ዝነኛ የኪነ ጥበብ ባለሙያዎች የተሳተፉበት፣ አድማጭ ተጠይቀው ሽልማት የሚያገኙበት እንዲሁም ሌሎች የበዓል ፕሮግራሞች የተካተቱበት የመዝናኛ ዝግጅቶቻችን በመላ ሀገሪቱና በሳተላይት ሰፊ ተደራሽነት ባለው ኤፍኤም አዲስ 97.1 ላይ ይከታተሉ፣ ይሳተፉ፣ ይስናኑ ዘንድ ተጋብዘዋል። በዚህ የበዓል መዝናኛ ፕሮግራሞቻችን ላይ ስፖንሰር ያድርጉ፣ ምርቶንና አገልግሎቶን ያስተዋውቁ፣ ለብዙሃኑ ተደራሽ ይሁኑ። ለበለጠ መረጃ በ0115 17 2525 በ0115 513509 ይደውሉ። ኤፍኤም አዲስ 97.1 ጆት በርሶ ቅፍ ውስጥ በፍቅርና በንክብካቤ ተመችቷ ታድጋለች። የርሶን ክብካቤና ጥበቃ ለነገ ማንነቷ መሰረት ነው። አደጋ ከመድረሱ በፊት አስፈላጊውን ጥንቃቄ ሁሉ ያድርጉ። የርሶ ጥንቃቄ ለዘመን ጠባሳ ሆኖ ከመኖር ጸጸት ያድኖታል። ለርሶ ቤተሰቦች ውድ በምንም የማይተኩ ከምንም በላይ የሆኑ የፈጣሪ ስጦታዎች ናቸው። ስለዚህ ሁሌም ቢሆን ክፉ እንዳያጋጥማቸው ይጠንቀቁላቸው። በዘመናት የካበተ ልምድ ባለው አስተማማኝ እጅ ላይ ስላረፉ በጭራሽ ስጋት አይግባዎት። እርሶ አሳድገዋል፣ እኛ ደግሞ ተቀብለን የቤተሰቦን ሕይወትና ንብረት ዋስትና በመስጠት እንጠብቅልዎታለን። አስተማማኝ አጋሮ የኢትዮጵያ መድን ድርጅት። እንኳን አደረሳችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የትንሳኤን በዓል ምክንያት በማድረግ ልዩ የበዓል መዝናኛ ዝግጅቶችን በኢቲቪ ዜናና መዝናኛ ይዞላችሁ ይቀርባል። በእነዚህ ልዩ የበዓል ፕሮግራሞቻችን ላይ ምርትና አገልግሎቶን ያስተዋውቁ፣ ስፖንሰር ያድርጉ። ለበለጠ መረጃ በስልክ ቁጥር 0115513509 ወይም 0115172525 ላይ ይደውሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን። ህይወት በአንድ ጀንበር አትረታ። ኑሮን ለማሸነፍ ስንማትር ልክ እንደ ቀድሞቹ አባቶቻችን ታታሪ፣ ሰውን አክባሪ፣ ቅንና ታማኝ መሆን መዘንጋት በፍጹም የለብንም። ከሰዎች ጋር በመልካም ስነ ምግባር ተኗኗር እንደሚለው ሁሉ በችግር ሰዓት ከጎናችን የሚቆሙት ከኛ ስኬት ውጪ ሌላ ማየት የማይፈልጉት የሚችሉትን ሁሉ አበርክተው ከሰጡን ውጪ ጭማሪ የማይቀበሉት ቀና አጋሮቻችን ናቸው። እርሶም ሱና እየተከተሉ ሐራምን እየራቁ አቋራጭ መንገድ ሳይፈልጉ በህይወት ጎዳናዎት ላይ ቅን ሆነው ተጉዘው ኑሮን ያሸንፉ፣ ህይወቶን ይለውጡ፣ የልፋቶንም መልካም ውጤት ያጣጥሙ። እኛም ልክ እንደዶ በደንበኞቻችን ፍላጎት መሰረት የሸሪያውን መርህ በተከተለ ከወለድ ነጻ የቁጠባ ሂሳብ አማራጮችን እንዲሁም የፋይናንሲንግና የኢንቨስትመንት አገልግሎቶቻችንን በአቅራቢያው በሚገኝ በሁሉም የኦሮሚያ ህብረት ስራ ባንክ ቅርንጫፎቻችንና ከወለድ ነጻ ኩፕ አልሁዳ ቅርንጫፎቻችን በኩል ስናቀርብሎት ከታላቅ አክብሮት ጋር ረመዳን ሙባረክ። ኩፕ አልሁዳ እውነተኛ አጋሮ።
ተነስተልን ዝግጅታችን እንደቀጠለ ነው። ተመልካቾቻችን እንግዲህ በቀዳሚነት ዓለማችን እንዴት አደረች የሚሉትን ጉዳዮች ለማንሳት ያክል የተለያዩ የዓለም አቀፍ መገናኛ ብዙሃን ድረገጾችን ስንጎረጉር ቆይተናልና በእነዚህ ባየንባቸው ግዚያቶች ውስጥ የዓለምን ትኩረት ከሳቡት ጉዳዮች አንዱና ትልልቅ መገናኛ ብዙሃን ሳይቀር አጀንዳቸው ያደረጉት ወደ ዩናይትድ ኪንግደም የሚወስደን ርዕሰ ጉዳይ ነው። እንግዲህ ዩናይትድ ኪንግደም ላይ ስደተኞችን ወይንም ደግሞ እነዚህ የፖለቲካና የኢኮኖሚ ጥገኝነት ጠያቂዎችን ከዩናይትድ ኪንግደም ወደ ሩዋንዳ ልታሸጋግር እቅድ እንዳላት ገልጻለች። አዎ፣ የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን በህገወጥ መንገድ ወደ እንግሊዝ የሚሄዱ ሰዎችን ወደ ሩዋንዳ እንልካለን ብለዋል። አክለውም ደግሞ ሩዋንዳ ምቿ ሀገር ናት ከዓለም ሲሉ ገልጸዋል። የሩዋንዳዋ ኪጋሊ መዲናም እንግዲህ እነዚህ የፖለቲካ ጥገኞችንና ስደተኞችን ለመቀበል የሚሊየን ስምምነት ማድረጓም ነው እየተነገረ የሚገኘው። እንግዲህ ቅዱ መጀመሪያ ላይ የሚያተኩረው በፈረንሳይ በጀልባ ወይም በጭነት ተሽከርካሪዎች ከፈረንሳይ ወደ ዩናይትድ ኪንግደም አቋርጠው የሚገቡ ሰዎች ላይ ነው ትኩረት የሚያደርገው። በተለይም ደግሞ ላጤ ወንዶች ላይ ነው እሞክረዋለሁኝ ይህንን ጉዳይ ብላ እንግዲህ ዩናይትድ ኪንግደም ወደዚህ ውሳኔ ላይ የደረሰችው። እቅዱ እንግዲህ በሳምንታት አሊያም በጥቂት ወራት ውስጥ ተግባራዊ ይደረጋል ተብሏል። ይህ እንደሚተገበር ደግሞ አንድ የዩናይትድ ኪንግደም ባለስልጣን ናቸው ከቢቢሲ ጋር ባደረጉት ቆይታ ይህን ጉዳይ የተነተኑት። የእንግሊዝ የተቃዋሚ ፓርቲዎች ደግሞ ጉዳዩን እየተቃወሙት ነው። እንዲሁም ደግሞ የተባበሩት መንግስታት ድርጅት ተወካዮችና መንግስታዊ ያልሆኑ ድርጅቶች ደግሞ እጅግ ያልታሰበበትና መጥፎ ውሳኔ ሲሉ ኮንነውታል። እንግዲህ መረጃዎች እንደሚያሳዩት በ2021 እንደ አውሮፓውያን አቆጣጠር ከ28,000 በላይ ሰዎች ናቸው ወደ እንግሊዝ የገቡት ነው የተባለው። እንግዲህ በጣም ብዙ ቁጥር ነው። ይህ እንግዲህ ከ2020 ጋር ስናነጻጽረው በ2020 ወደ 8,000 ገደማ አካባቢ ነበርና በአንድ ጊዜ ወደ 20,000 ያክል ስደተኛ ሲጨምር ቁጥሩ ከፍ ሲል እንግዲህ ይህንን ውሳኔ ለመወሰን እንደ አንድ መነሻ ምክንያት ሆኗል። ሆኖም ግን ቀደም ሲል አንቺ እንዳልሽው የተለያዩ የሰብአዊ ጉዳዮችን የሚሞግቱ አካላት ይህን ድርጊት አውግዘውታል። ስደተኞችን ወደ ሩዋንዳ የማሸጋገሩን ሂደት ማለት ነው። ነገር ግን በህገ ወጥ መንገድ ወደ ዩናይትድ ኪንግደም የሚገቡ የፖለቲካ የኢኮኖሚ ጥገኝነት ጠያቂዎችን ለመቀነስ ከታሰቡት ስትራቴጂካዊ እቅዶች ውስጥ አንዱ ይሄ ነው እና በዚህ ተግብረን ደግሞ በህገ ወጥ መልኩ የሚሰደዱ ሰዎችን ቁጥር ለመቀነስ አስበናል። በሩዋንዳ በሚኖራቸው ቆይታ ደግሞ የፖለቲካ ትክክለኛ የፖለቲካ ችግር አጋጥሟቸው ከሆነም በዚያው በህግ አግባብ መፍትሄ የሚያገኙበትን የኢኮኖሚም ጉዳይ ከሆነ ደግሞ እንደዚያው መፍትሄ የሚበጅበትን አማራጭ እንፈልጋለን እንጂ በዩናይትድ ኪንግደም በጥገኝነት የሚቆዩበት እድል አይኖርም የሚል አንድምታ ያለው ጉዳይ ነው የተነሳው። ያው ሌሎች ደግሞ በዓለም አቀፍ መገናኛ ብዙሃን እንዲሁም በማህበራዊ ድረገጾች ላይ ምን ምን ጉዳዮች ነበሩ የሚለውን ደግሞ ሊነግረን የኦንላይን ኤዲተራችን አብዱልአዚዝ ተረኛ አቅራቢ ነው። ጤና ይስጥልን አብዱልአዚዝ። ጤና ይስጥልን ብሩክና መቅደላዊት። እንግዲህ በዓለም አቀፍ ሚዲያም ከምሽት ጀምሮ እስካሁን ድረስ ያሉ ጉዳዮችን ይዤ መጥቻለሁ። ግን አሁን ባነሳችሁት ጉዳይ ዋናው ጉዳይ ምንድን ነው? በአንድ ጉዳይ ላይ ሁለት እይታዎች መኖራቸው ነው። አሁን በተለይ አሁን ዩክሬናውያንና አፍሪካውያን የሚያዩበት መነጽር የተለያየ ይሄ እንደውም ተነስቷል እንደ ጥያቄ። አሁን ምንድን ነው አንዳንድ ነገር ልክ ከሰብአዊነት አንጻር ብቻ ሳይሆን ልክ ከነሱ ጥቅም ጋር አብሮ መሄደውን ነው። ለምሳሌ እንግሊዝ እንደዚህ ያደረገችው ለምንድን ነው ብሎ ቢወሰድ ሌሎች እንዲመጡ እንዳይበረታቱ ለማድረግ ነው። እንግዲህ ከመጣችሁ እንግሊዝ ሳይሆን ሩዋንዳ ነው የምትገቡት የሚለው መልእክት ለማስተላለፍ ነው። እና እንግዲህ ከአገር ውስጥ ጉዳዮች ሲጀምር እንግዲህ ትላንት ማምሻውን ጠቅላይ ሚኒስትር አብይ አህመድ ከሳውዲ አረቢያ ተመላሾች ጋር የኢፍጣር ፕሮግራም አድርገዋል። ይህን ካን ከሶስት ቀን በፊትም እንግዲህ ከተለያዩ የሙስሊም ማህበረሰብ ክፍሎች ከተውጣጡ ሰዎች ጋርም ተመሳሳይ ሀጂ ሙፍቲ ጋርም ጀምሮ የተለያዩ ፕሮግራም አካሂደው ነበር። እና አሁን የዚህ አይነት የኢፍጣር ፕሮግራሞች ትልቁ ጥቅማቸው ልክ አብሮ እንደዚህ አሁን በተለይ በመሪ ደረጃ መሆኑ ምንድን ነው ልክ በዚህ ሰዓት እንግዲህ ማፍጠር ማይችሉ በርካታ ሰዎች አሉ። እኔ አሁን መልእክትም ለማስተላለፍ ታስበው ነው ይመስለኝና አብሮ የዚህ አይነት የፍጠር ፕሮግራሞችን አቅሙ ያላቸው እንደዚህ በዚህ በተለይ በዚህ በረመዳኑ በተቀደሰው ወር እንደዚህ አይነት እንዲበረታታም ለማድረግም በማለም ነውና የዚህ አይነት ተመሳሳይ በተለይ ከሳውዲ ተመላሾች እንግዲህ እየሰማን የነበረው ነው ሲቆቋቸውን እንግዲህ እነዚህ አይነት ከዛ ተመላሾች መጥቶ ከጠቅላይ ሚኒስትር ጋር የኢፍጣር ፕሮግራም ሲያደርጉ ሊሰማቸው የሚችለውን ነገር ተጎዳውን ስነ ልቦናቸው በትክክል
ለማከም እንዳንደኛው አማራጭ ይሆናል። ፕላስ እንደ ሰውነት ሳይከበሩ ቦታ ሳያገኙ በዚያ ሰቆቃ ውስጥ አሳልፈው የነበሩ ሰዎች በአገራቸው በቤተ መንግስት ከመሪያቸው ጋር የሚያሳልፉት የኢፍጣር ፕሮግራም ደግሞ ለየት ያለ ከዛ የስነልቦና ጉዳት ለማገገም አንድ ርምጃ በር የሚከፍት ነው ማለት ነው። የዛሬ አመትም ካስተዋሳችሁ ከሶሪያውያን ጋር ምን ያህል ስሜታቸውን እያየ ነበር ሶሪያውያን በየተሰደው የሚመጡ ሶሪያውን ጋር ሲያደርጉ ነበርና ልክ አሁንም ተመሳሳይ ነገር ነው ስናይ የነበረው። ልክ ከዚህ ጋር በተያያዘ እንግዲህ የተቀጥሏል እንግዲህ ከሳውዲ አረቢያ የሚመጣቱ እንትን በሳምንታዊ ወደ 3 ብራራዎች አሉ። በሺዎች የሚቆጠሩ በየብራራዎቹ እየገቡ ነው የሚገኙትና ይሄንንም እንግዲህ እንደ ተምሳሌ ተወስዶ የዚህ አይነት እንትኖች አሁን ለሙስሊሙ ማህበረሰብ ለሌሎችም መልእክት ያስተላልፉ ይመስለኛል። አሁን በጣም የተቸገሩ ምንም ነገር የሌላቸው አሉና እነዚህንም መርዳት እንደሚገባም የሚያስ እነዚህ ሰዎች ከውጭ መጡ ሲባል በጣም ባስቸጋሪ ሰቆቃ ውስጥ አልፈው ነው የመጡት። የቤተሰባችንንም የሀገራችንንም ህይወትን ቀይራለን ብለው ተስፋ አድርገው ወጥተው ግን ባዶ እጃቸውን በእስር ቤት ታጉረው በህመም ተሰቃይተው የመጡ በመሆናቸው በተለይ ደግሞ አሁን ያለንባቸው ጊዜያት የአጽዋማት ጊዜያቶች ናቸው። በክርስትናው እምነት የአብይ ጾም አለ፣ በእስልምናው እምነት የረመዳን ጾም አለ። እነዚህ ጊዜያቶች እዝነት የሚደረግባቸው ወይንም ለሌሎች በጎነትን ይበልጥ የምናሳይባቸው ጊዜያቶች ናቸው። እነዚህን ሰዎች ማሰቡ ይበል የሚያሰኝ ነው። አዎ እንግዲህ ወደ ቀጣይ መረጃ ሳልፍ እንግዲህ የኤሌክትሪክ አገልግሎት ክፍያ አማሮናል የሚል መልእክት በተከታታይ በማህበራዊ ድረገጾቻችን ይመጡ ነበርና በተለይ ከአምና ጋር ሲነጻጸር የዘንድሮ ክፍያ በጣም ከፍ ብሎብናል የሚል ተደጋጋሚ ጥያቄዎች ይመጡ ነበርና ከዛ ጋር በተያያዘ የኤሌክትሪክ የኢትዮጵያ ኤሌክትሪክ አገልግሎት የኮርፖሬት ኮሙኒኬሽን ዳይሬክተር አቶ መላኩ እንታየን አነጋግረናቸው ነበር በዚህ ጉዳይና ይሄን በተመለከተ መልእክት አስተላልፈው ነበር። ምንድነው ያሉት? የዋጋ ጭማሪ ተደረገ? የዋጋ ጭማሪ የለም። ነገር ግን የተደረገው የታሪፍ ማስተካከያ ነው የሚል ነው። እንግዲህ የታሪፍ ማስተካከያ እና የዋጋ ጭማሪ መካከል ልዩነት እንዳለ ነው ያስረዱንና ምንድነው ይሄ ከዛሬ 4 አመት ጀምሮ በየጊዜው በየአመቱ የተከለሰ እስካሁን እስከ ታህሳስ 2014 ድረስ የተስተካከለ የታሪፍ ማስተካከያ የተደረገ የመጣበት ጉዳይ እንጂ አዲስ የጨመርነው ነገር የለም ማለት ነው። የታሪፍ ማስተካከያው ይዞት የመጣው የዋጋ ጭማሪ ያለ ነው። አሁን እንዴት ነው መሰለ በጣም አሁን ሲገልጹ ምንድነው የዋጋ ጭማሪ ቢሆን በሁሉም ላይ ነው አሁን ነገር ታሪፍ ማስተካከያ ሲሆን የኪሎዋት ተጠቃሚዎች አሉ። አሁን ከ50 ኪሎዋት በታች ላሉ ሰዎች ይሄ ነገር አይመለከታቸውም። ከ50 እስከ 100 የሚጠቀሙ 75 በመቶ ማለት 75 በመቶ ድጎማ ይደረግላቸው 75 በመቶ እንዳለ 25 በመቶ ይጨምራል ማለት ነው። ቀጣይ ደግሞ እስከ 200 ደግሞ የሚጠቀሙት እስከ 75 በመቶ የታሪፍ ማስተካከያው አይመለከታቸውም። አነስተኛ ኤሌክትሪክ ፍጆታ የሚጠቀሙት እንደማለት ነው። በጣም አነስተኛ ከ200 በላይ ያለው ግን ሙሉ ለሙሉ ራሱን ይሄ ድጎማው አይመለከተውም ማለት ነው። ይሄ በተዘዋዋሪ ከፍ ባለ ቁጥር በ200 ኪሎዋት ማለት አሁን አንድ ለምሳሌ አንድ ሰው አንድ ሻይ ለማፍላት ስቶቭ ላይ ለአንድ ሰዓት ለምሳሌ አንድ ሰዓት ብትቆይ 1 ኪሎዋት ማለት ነው። ለተመልካቾቻችንም ለማስረዳት ማለት ነው አንድ በቀን ምን ያህል ይሆናል? ይሄን መገመት ይችላል ማለት ነው። አንድ ሻይ ስለዚህ እና መቅዲ ቤት ውስጥ ሲያበስሉ ለረጅም ጊዜ የሚቆይ ቶሎ የማይበስል አተር መቀቀል የለባቸውም ማለት ነው። እንግዲህ ይሄም እንትን ነው። ከዚህ ጋር በተያያዘ ቅሬታም ያላቸው አንዳንዴ ደግሞ በማህበራዊ በምሳሌ ያስደገፉ ይሄ እንደዚህ መጥቶበት በፊት 80 ሺህ ብር የሚከፍለው እስከ 500 ሺህ ብር እንደመጣበት እየጠቀሱ እናንተም አስተውላችሁ ይሆናል። ብዙ ጊዜ ምን ሰማው ግን ከሆነ ከተወሰነ ጊዜ በኋላ ምን ሰማቸው ቅሬታዎች ሆኗል ህብረተሰቡ ከዚህ ከመብራት ወይንም ከኃይል ፍላጎት ከኃይል ዋጋ ጭማሪ ጋር ተያይዞ ህብረተሰቡ አሁንም ጥያቄዎች አሉ። ሳናውቀው የተጨመረ ጉዳይ አለው የሚል ጥያቄዎች ያለው እሱ ነው የመለሱት እሳቸው። ከዚህ በፊት 4 አመት እንደሚጨመር ማለት የማስተካከያ እስከ 4 አመት የመጨረሻው እርከን አሁን ታህሳስ ላይ ተደርጓል ነው ያሉትና ልክ ቀደም ብሎ የተደረገ ፕላን አካል ነው አዲስ የተጨመረ ነገር የለም ነው የሚሉት። እንግዲህ ሁለቱም አሁን ይሄ ማለት በማህበረሰቡ የሚነሳው ነገር ምንም እንትን የለው ማለት አይደለም ማለት ነው። በተለይ ከፍ ከ200 ኪሎ ዋት በላይ ባሉት ላይ ጭማሪው እንዳለ የሚያሳይ ነገር አለ ማለት ነው። አሁን ከሳቸው መረጃና ልክ የዚህ አይነት ነገሮች
ቅሬታ ያላቸው መካላት ለዚህ የተጋነ ቅሬታ ያላቸው መካላት ችግሩን መተው እንደሚፈታላቸው ጭምር ነው የገለጹት። እንግዲህ ዳይሬክተሩ ይሄ እንግዲህ በዚህ መነጋጋሪ የነበረ ጉዳይ ጠይቀ ነው ወደ እንትኑ የተቀየረ ጉዳይ ነው። ልክ ከዚህ ጋር በተገናኘ ደግሞ እንዳጋጣሚ ኢንዲፔንደንት ይዞት የወጣው መረጃ አለ። ኤሌክትሪክ ኃይልን እንዴት ነው አሁን ይሄ ማለት ዓለም አቀፋዊ ይዘት ያለው ነገር ነው ማለት ነው። ኤሌክትሪክ ፍጆታ እነሱ ደግሞ የሚያዩት ከወጪውን ባሻገር ከአየር ንብረት ለውጥ ጋርም ያያይዙታል። በተለይ ኤሌክትሪክ ኃይል በብዛት በተጠቀመ ቁጥር የእነሱ ደግሞ ኃይል የሚያመነጩበት መንገድ ልክ እንደኛ ከአሮንጋዴ ብቻ ከእንደዚህ አየርን ከሚበክሉ እንትኖች ከከሰል ከተለያዩ ነገሮች ስለሚያመነጩ ታዳሽ ኃይል ብቻ አይደለም ታዳሽ ኃይል ብቻ አይደለም እና ያ ተደጋጋሚ እንትን ጥያቄ ነው የእነሱ ማለት ደብል ይሆናል ማለት ጥያቄያቸውና ከዚህ ጋር ምንድነው የተለያየ መንገዶችን ሲያስቀምጡ ነበርና የመጀመሪያው ምንድነው ጥቅም ላይ የማይውሉ ነገሮች ለምሳሌ አንዳንድ ኮምፒውተሮች የተለያዩ እንትኖች ሙሉ ለሙሉ መዝጋት ማለት አሁን አንዳንዴ ስሊፕ የምናረጋቸው ነገሮች ለረጅም ጊዜ እነዚህ ኤሌክትሪክ ኃይል ፍጆታን በብዛት እንደሚጠቀሙ ነው የተገለጹት። በተለይ ፍሪጅ ያላቸው ሰዎች ፍሪጅ ውስጥ አሁን ለምሳሌ ትኩስ ነገሮችን አለማስገባት የሚል መልእክትም አስተላልፏል። ትኩስ ነገሮችን ፍሪጅ ውስጥ በምናስገባበት ጊዜ ብዙ ኃይል የመጠቀም ነገር ይስተዋላል የሚል ነገር ነው ያስቀምጡት። ሌላው ደግሞ ይሄ ልብስ ማጠቢያው ደግሞ የሚጠቀሙ ሰዎች ፀሐይ ባለ ጊዜ የልብስ ማጠቢያው ማድረቂያ መጠቀም የለባቸውም። ፀሐይም ተጠቅሞ ያን በማድረግ ያን መቆጠብ ይቻላል የሚሉ ናቸው። ስለዚህ የሚባክን ኃይልን አንደኛው መቀነስ የምንችልባቸው አማራጮችን ብንጠቀም የሚል ትኩረት ያለው ይመስለኛል። በተለይ አምፖልንም ኃይል ቆጣቢ አምፖሎችንም ኤልኢዲ የሚባሉትን መጠቀም ይላል። እነዚህ ጋር የተያዘ ማለት ዓለም አቀፋዊም ይዘት ያለው ጉዳይ መሆኑን እንዳጋጣሚ ኢንዲፔንደንት ይዞ ያንን ለማገናኘት ነው። እንግዲህ እንደዚህ አይነት በተለይ እኛ ሀገር ደግሞ ብዙ መንገዶች አሉ። አንዳንዴ ከሰዓቶችን መጠቀም በተለይ ምሽት ሰዓት የሚለውን ነገርም አብሮ ቀን የሆነ ፒክ አወርና እንደዚህ ነገሮች አሉ። ስለሚበዛባቸው ሰዓታት ይሄ ነው። እንግዲህ ሌላው ወደ መጨረሻ መረጃ ነው ማመራው፣ ቱሪዝም ይመለከታል። እንግዲህ እስቲ ወደ ጉዳይ ከመግባት በፊት ስለ ቱሪዝም ያለባችሁን ነገር ማለት በተለይ ቱሪዝም ምን ደረጃ ነው የደረሰው የሚለውን ነገር እስቲ ከመቅደላው ሲጀምርና ወደ ጉዳይ ይገባል። ብዙ ቦታ ጎብኝታለች የሚባል ነገር አይ ባሜ አኮ በሀገራችን ነው ጥያቄ ግልጻ አለ ማቀፍ ነው ያለ ማቀፍ ነው አለ ማቀፍ ያው ቱሪዝም እንደየንትን ነው እንደየሰው ስሜት የሚለያይ ይመስለኛል። የሚጓዝ አለ በቡድን ሆኖ ይሄዳል። አሁን ለሀገራችን ላይ እንደተለመደው የሀገር ውስጥ ጎብኚዎችን በጣም ማበረታታት እንደሚያስፈልግ የቱሪዝም ባለሙያዎች ይናገራሉ አይደል? ብዙ ጊዜ እኛ ጎብኚም ይመስለን ወይ ብዙ ሰዎች ከውጭ የሚመጣውን ዲያስፖራ ብቻ ነው ጎብኚ አድርገን የምንወስደው። ራሳችንን ብዙም እንትን ማለት ልምዱ ያለን አይመስለኝም። አዎ እንግዲህ ያው እንዳለችው ነው ቱሪዝም ዓለም አቀፋዊ ነው። ከአንደኛው የአህጉር ጫፍ ወደ ሌላኛው አህጉር ጫፍ ሰዎች ተፈጥሯዊ ሊሆን ይችላሉ ሰው ሰራሽ የሆኑ ጉዳዮችን ለመጎብኘት ነው የሚንቀሳቀሱት። አሁን ደግሞ ቱሪዝም ላይ ለየት ያሉ አዳዲስ የሚጎበኙ ነገሮች እየመጡ ነው። እንግዲህ ይበልጥ አብዱላዚዝ ያነሳዋል ከምድራችን ላይ ያለውን ጉዳይ ቃኝተው ጨርሰው አሁን ደግሞ ወደ ላይኛው ጉዳይ መልከታ ለማድረግ ምስሉም ላይ ነው ያየነው እንዳል ነው ምንድነው በቃ አሁን የምድሩን ጨርሰው አሁን የዓለማችን የመጀመሪያው የላውንች ወይም ሬስቶራንት የቱሪዝም መዳረሻው የህዋ ተጀምሯል። ምንድነው አሁን ይሄ በዚህ ላውንች ሙሉ ለሙሉ ከአየር 30 ከምድር 30 ኪሎ ሜትር ከፍታ ላይ ሆኖ ነው እንግዲህ ይሄ ሰዎቹ ምዝናኑትና ማለት በዚህ ላውንች እዚህ ውስጥ ለመስተናገድ እስከ 8 ሰዎችን ይዛል። መቅደላዊት ቺዋለሽ አቺ ምንጃ $25 ወይም $6.5 ሚሊዮን ያስከፍላል። እንግዲህ እስቲ ወደፊት ምን ላይ ይሆናል የኢትዮጵያ አቅም ከባድ ይመስላል። ስለዚህ በሂደት የተለያዩ ሎጆች ላይ እንደምንሄደው እስኪ አንድ ጊዜ ደረስ ብያለሁ። 30 ኪሎ ሜትር ጥራስ ከዚህ ከምድር 30 ኪሎ ሜትር ከፍታ ላይ ሙሉ ዓለምን ማለት ሁሉም ከጫፍ እስከ አፍሪካ እስከ አሜሪካ ያለውን ሙሉውን እያየ ህዋውን እያየ ነው እንትን የምትለው ሙሉ ከዚህ ቀደም አሁን እንትን የምንላቸው በህዋ ላይ ጠፈር የሚሉ ሰዎች ምቾት ይነሳቸዋል። ያ ነገር በማይሆን መንገድ ተጠንቶ የተሰራ ነው። ምናልባት አንዳንድ ጊዜ ከዚህ ከስበት ግጋር ይዞ ሰዎች ይንሳፈፋሉ እና የሚጎርሱት ነገር ስለ ነው እንዴት ነው የሚሆነው? አሳሳቢ ነገር ነው ያነሳው። ስፔስ ስፕሬቲቭ የሚባል እንግዲህ በእነዚህ ህዋ እንትን አዲስ እንትኖችን ፈጠራዎችን የጀመረ ድርጅት ነው እና
ከዚህ ጋር በተያያዘ እንግዲህ የቱሪዝም ዘርፉ እዚህ ደርሷል። እኛ ጋር አገር ደግሞ በጣም በቱሪዝሙ ዘርፍ እምቅ አቅም ያለን አንተኖች ነንና እንግዲህ የምድሩን ሳንጨርስ እንግዲህ ዋላ ተጀምሮብናልና በደንብም መስራት እንደሚገባን የሚያሳይ ነገር አለ። ለዛሬ ያስኳቸው እንግዲህ ባለማቀፍ ሚዲያም በመወያይ ደገጾች ያሉ ጉዳዮችን ይመስላሉ። እናመሰግናለን አብዱላዚዝ፣ ጥሩ ቀን ይሁንልህ። አሁን ደግሞ ወደ እለቱን በታሪክ ጉዳያችን እናልፋለን። እለቱን በታሪክ እንግዲህ ወደ ኋላ መለስ ብለን በታሪክ ውስጥ የተከሰቱ ሁነቶችን መለስ ብለን የምናስታውስበት ነው። እንግዲህ በፈረንጆቹ 1917 ሚያዝያ 16 በኢትዮጵያውያን አቆጣጠር ደግሞ ሚያዝያ 8 ማለትም በነገው ዕለት ነበር እንግዲህ ቭላድሚር ሌኒን የስደት ኑሮውን አቁሞ ወደ ሀገሩ የተመለሰው። ቃኛው ሻለቃ የሚል መጠሪያ የተሰጠውና ኮሪያ የዘመተው ኢትዮጵያ ጦር ከጅቡቲ ወደ ኮሪያ ለመሄድ የመርከብ ጉዞውን የጀመረው ሚያዝያ 18 1943 ዓ.ም ምረት ነበር። ወደ ሀገር ውስጥ ስናመጣው ደግሞ በጦርነቱ 238 ግዳጆች የተሰጠው ቃኛው ሻለቃ ሁሉንም በደላ ድራይነት ነው የተወጣው። አንድም ኢትዮጵያዊ ወታደር በጦርነቱ አልተማረከም። ኢትዮጵያውያን ምን ጊዜም በታሪክ ውስጥ ጀግኖች ናቸው። ጀግኖች እንግዲህ ጦርነት ባለበት ቦታ ላይ ሁሉ ድል ማረግ አለ፣ መጎዳት አለ፣ መማረክ አለ፣ መማረክ አለ። ይህንን ሁነት ለየት የሚያደርገው ኢትዮጵያውያን አንድም አልተማረኩበትም የሚለው ነው። እውነት ነው። ሰይፉ ገብረ ጻድቅ ደግሞ ሰፋ አድርጎ አዘጋጅቶልናል፣ እንከታተለው። ሰሜን ኮሪያ በደቡብ ኮሪያ ላይ ፈጸመችውን ወረራ ተከትሎ የተባበሩት መንግስታት ድርጅት ሰኔ 9 1942 ባካሄደው ስብሰባ ለሰሜን ኮሪያ ማስጠንቀቂያ ሰጥቶ ነበር። ፒዮንግያንግ ግን ለማስጠንቀቂያው ቁብ አልሰጠችውም። ይህን ወረራ ለመቀልበስ በተባበሩት መንግስታት ስር ሰራዊት ለመላክ ፈቃደኛ ከሆኑ የዓለም አቀፍ ተቋም 16 አባል አገራት አንዷ ኢትዮጵያ ናት። ኢትዮጵያ ለዚህ ዓለም አቀፍ ተልዕኮ ቃኛው ሻለቃ የሚል ስያሜ የተሰጠው የጦር ኃይል አደራጀች። In Addis Ababa, the Emperor Haile Selassie reviews an Abyssinian battalion off to Korea to join the United Nations Army. እንግዲህ ኢትዮጵያ ከዚህ ከየተባበሩት መንግስታት አባል ድርጅት ስትሆን መመሪያው የተባበሩት መንግስታት ድርጅት ነው። ያንን መመሪያ ለማስጠበቅ ነው የተጠራችው። ዘማቹ ኃይል በልማ ለባቡሩ የካሳ ተሰማ ሙዚቃ ታጅቦ ከአዲስ አበባ ወደ ጅቡቲ ያቀና። ልማለ ባቡሩ ልማለ ባቡሩ ወጣት ይዞ በሙሉ የመጀመሪያው የቃኛው ሻለቃ ጦር 1122 መኮንኖችንና ወታደሮችን ያቀፈ ሲሆን በኮሪያው ጦርነት ለመሳተፍ ከጅቡቲ ወደ ቢተንከሳቀሰው ሚያዝያ 8 1943 ዓ.ም ምረት የዛሬ 71 ዓመት ነበር። አንደኛ ቃኛው ሻለቃ በመርከብ የኮሪያ የወደብ ከተማ ሲደርስም የሀገሪቱ ፕሬዝዳንት ሲንግማን ሪ ደማቅ አቀባበል ተደርጎለታል። To Korea to support the UN cause, Ethiopia has sent a battalion of soldiers. The brothers in arms were welcomed personally by the president of Korea, Syngman Rhee. ከዚህ በኋላ ኢትዮጵያ በቃኛው ሻለቃ ስም ሰራዊት ልካለች። ወደ ደቡብ ኮሪያ ከተላኩት ከ6000 የሚልቁ ወታደሮቿ በአውደ ውጊያ ባስመዘገቡት ድል ኢትዮጵያ በልጆቿ ኮርታባቸዋለች። አንደኛው ሻለቃ ለመጀመሪያ ጊዜ ነጻ ያወጣው የቻንቹን ከተማ ሲሆን ለኢትዮጵያውያን ጀግኖች መታሰቢያ በስፍራው የቆመውን ሐውልትም ቀዳማዊ አጼ ኃይለ ሥላሴ ነበሩ የመረቁት። ኮሪያው ጦርነት በተባበሩት መንግስታት ድርጅት ስም 238 ግዳጆች የተሰጠው የኢትዮጵያ ሰራዊት ሁሉንም በድል ነው የተወጣው። ባውደው ጊያው ለተሰውት ኢትዮጵያን በአዲስ አበባ ፍንጮ በር በሚገኘው ኢትዮጵያ ኮሪያ ዘማቾች ብሔራዊ ፓርክ የመታሰቢያ ሐውልት ቆሞላቸዋል። በጦርነቱ ደቡብ ኮሪያ ከ8300 በላይ፣ አሜሪካ ከ4700፣ እንግሊዝ 1000 የሚጠጉ፣ ሌሎች ሀገራትም በርከት ያሉ ወታደሮቻቸው ሲማረኩ አንድም የኢትዮጵያ ወታደር ግን አልተማረከም። እንግሊዛዊው የጦርነት ታሪክ ጸሐፊ ጆን ኬጋን ወርልድ አርሚስ በሚለው መጽሐፋቸው ስለ ኢትዮጵያን እልህኝነትና ድልን እንጂ መማረክን ፈጽሞ የማይቀበሉ ሲሉ ነው የገለጹቸው። ሚያዝያ 8 1943 ከጅቡቲ ወደ ኮሪያ ጉዞ የጀመረው የኢትዮጵያው ቃኛው ሻለቃ እስከ መጋቢት 1948 ነበር በዚያ የቆየው።
የለት አርብ ጤና ይስጥልኝ ኢትዮጵያ እስከ 2 ሰዓት ከ30 አሁን እንቀጥላለን ወደ ስፖርታዊ ጉዳዮች ነው የምናመረው ቀደም ሲል በተላለፈው በእለቱን በታሪክ ጥንቅራችን ላይ ከሻቀ ሻለቃ ቃኛው ቃኛው ሻለቃ ጦር ጋር አትሌት ማሞ ወልዴ ዘምቶ እንደነበርም ባልደረባችን ነው ያጫወተ ነበር። በዚሁ እንግዲህ ወደ ስፖርታዊ ጉዳዮቻችን የምናልፍ ይሆናል። ነዋይ መርጤ ነሽ ጥል እንዴት አደረሃል? መስገናለን። ምን ምን ስፖርታዊ ጉዳዮች ኖሩናል? እንግዲህ ከሀገር ውስጥና ከውጭ ጉዳዮች አሉ። ኢትዮጵያ ፕሪሚየር ሊግ 18ኛ ሳምንት መርሃ ግብር ትናንትና ፍጻሜን አግኝቷል። ትናንት የተካሄዱ ሁለቱን ጨዋታዎች ባቻ ውጤት ነው የተጠናቀቁት። ምን አይነት ኢምፓክት በደረጃ ሰንጠረዡ ላይ አምጥቷል የሚለው እናነሳለን። ከዚህ ባለፈም የቢሲ ስፖርት አዋርድ እንግዲህ በስክሪናችን ላይ እንደምንመለከተው አንድ ቀን ነው የቀረው፣ ምን ዝግጅት ላይ ደርሰናል የሚል ነገር አለ። እነማን እጩዎችስ ይጠበቃሉ የሚለውን ነገር እናነሳለን። ከውጭ ደግሞ ዩሮፓ ሊግ ላይ ባርሴሎና ከውድድሩ ውጭ ወጥቷል እና ይህም አስገራሚ ነው። በኢንትራ ፍራንክፈርት ከውድድሩ ወጥቷል። የጨዋታው ሂደት ምን ይመስላል የሚለውም ነገር የምናነሳ ይሆናል ማለት ነው። በነገራችን ላይ ቅድም ስታነሱት እንደነበረው በሳምንቱ በታሪክ ውስጥ ማሞ ወልዴ እዛ በመሄዱ ያው እዛ ውድድርም አድርጎ ነበር። እንግዲህ አበበ ቢቂላ 60 ሮም ኦሎምፒክ ላይ በባዶ እግሩ ሮጦ ነበር። እሱም እዛ ቃኛው ሻለቃ ከሌሎች ወታደሮች ጋር በመሆን በባዶ እግሩ ይሮጥ እንደነበር የተለያዩ ታሪኮች ሲናገር በቃለ መጠይቅ ብዙ ጊዜ ማሞ ወልዴ ይሰማል። ያው ከዛ በኋላ መጥቶ ነው እንግዲህ 1964 ላይ ኢትዮጵያን በማራቶን ወከለ ቶኪዮ ላይ፣ 68 ደግሞ እንደ አውሮፓውያን ዘመን አቆጣጠር ሜክሲኮ ላይ ኢትዮጵያ በሶስት ተከታታይ ኦሎምፒኮች ወርቅ እንድታመጣ ያስቻለ ትልቅ ጀግና ነው። እንግዲህ ለሀገሩም ደግሞ በመዝመት ትልቅ አስተዋጽኦ አድርጓል። ይሁን እንግዲህ። ስለዚህ ወደ ስፖርታዊ ጉዳዮቻችን ከማለፋችን በፊት ስፖንሰራችን እንከታተልና መልካም በእድገት ጎዳና ሲሰማሩ ያሰቡትን አድምጠን ለስኬቱ እንሰራለን። ለሁላችን የተመቸ አማራጭን አሰናዳን እንደወዳጅ ልንጋራ ስራውን ስራችን ብለን ያሰቡትን በእውን ያዩታል። በዋዲያ አደራ ያስቀምጡ። በሐሳብ ያሰፈሩት ስኬት ብለው ያስቀምጡት ጉልበት ጊዜውን የሰጡት ስራው አድሮ ይሳካል። የደከሙበት ያፈራል። የተለሙትም ይሳካል። ሼሪያው በፈቀደው ኮልደር ነጽ የባንክ አገልግሎት በመጠቀም ሰርተው ያትርፉ። ለህልም ስኬቱ በጋራ እንሰራለን። የተሻለ ነገን በህብረት እንገንባ። ህብረት ባንክ። ህብረት ባንክ ስፖርት ዘገባ ስፖንሰራችንን ከልብ እናመሰግናለን። ቀደም እናደርገው እንግዲህ ቀደም ብለን እንዳነሳነው ኢትዮጵያ ፕሪሚየር ሊግን ይሆናል። በ18ኛ ሳምንት የኢትዮጵያ ፕሪሚየር ሊግ የሳምንቱ አራት ቀናት የሚካሄዱ መርሃ ግብር ሁለቱ ጨዋታዎች እንግዲህ ትናንትና ተካሂደዋል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ ነበር 9 ሰዓትና 12 ሰዓት ላይ ተካሂዶት። ቀደም ሲል የተካሄደው የወላይታ ድቻና አዳማ ከተማ ጨዋታ በአቻ ውጤት ተጠናቋል። የግብ ግን አልተቆጠረበትም። ውጤቱን ተከትሎ እንግዲህ ትናንትና ወላይታ ድቻ ከመሪ ቅዱስ ጊዮርጊስ ጋር ያለው ነጥብ ልዩነት የሚያጠብበትን እድል ሳይጠቀም ወጥቷል። በ23 ነጥብ እዛ ሁለተኛ ደረጃ ላይ ተቀምጧል ማለት ነው። በ33 ነጥብ ይቅርታ። አዳማ ከተማ ደግሞ በአንጻሩ ወደ መሪዎቹ የሚጠጋበትን እድል አምክኗል። 24 ነጥብ ሰብስቦ እንግዲህ ሰባተኛ ደረጃ ላይ ተቀምጧል ማለት ነው። ከዛ ቀጥሎ እንግዲህ የተካሄደው አሁን በስክሪን ላይ እንደምንመለከተው 12 ሰዓት ላይ የተካሄደው ወልቂጤ ከተማና ባህር ዳር ከተማ አራት ግቦችን ያስተናገደ ጨዋታ ነበር። በዚህ ጨዋታ ላይ እንግዲህ ቀዳሚ በመሆን በውሃብ አድማስ አማካኝነት 5ኛው ደቂቃ ላይ ወልቂጤ ከተማ ግብ አስቆጠረ። ከዛ በኋላ የመጀመሪያ ጨዋታ አጋማሽ በዚህ ውጤት ከተጠናቀቀ በኋላ ሁለተኛው ጨዋታ አጋማሽ ገና እንደተጀመረ ሁለተኛው ደቂቃ ላይ ግርማ ዲሳሳ ለባህር ዳር ከተማ ግብ አስቆጥሮ ጨዋታው እስከ 75ኛው ደቂቃ 1-1 ከቀጠለ በኋላ 75ኛው ደቂቃ ላይ ባህር ዳር ከተማ የሚያሸንፍ የሚያስመስለውን ግብ በፍቅረ ሚካኤል አለሙ አማካኝነት አስቆጥሮ 2-1 እየመሩ ጨዋታው ሊጠናቀቅ ሁለት ደቂቃዎች ሲቀሩ ነው እንግዲህ ጫላ ተሽታ ግብ አስቆጥሮ ወልቂጤ ከተማ ነጥብ ተጋርቶ እንዲወጣ ያስቻለው ማለት ነው። ይህን ተከትሎም እንግዲህ ወልቂጤ ከተማ አንድ ነጥብ አግኝቶ በ25 ነጥብ አምስተኛ ደረጃ፣ ባህር ዳር ከተማ ደግሞ 22 ነጥቦች በመሰብሰብ አስረኛ ደረጃ ላይ ተቀምጧል ማለት ነው። የዛሬ ዓመት እንግዲህ የነበረውን በዚሁ በ18ኛ ሳምንት ስንመለከት ብዙዎቹ የነጥባቸው በጣም ብዙ ልዩነት ያለው ነው። የዛሬ ዓመት ሁለተኛ ደረጃ ላይ የነበረው ኢትዮጵያ ቡና ነው። በዚህ ዓመት ኢትዮጵያ ቡና ወደ 8ኛ ደረጃ ወርዶ ወላይታ ድቻ ወደ ሁለተኛ ደረጃ መጥቷል። ቅዱስ ጊዮርጊስ አራተኛ ነበር። አሁን ቅዱስ ጊዮርጊስ ሊጉን በ40 ነጥቦች እየመራ ነው ባለፉት 18 ጨዋታዎች ማለት ነው። ወላይታ ድቻ በ33 ነጥብ ሁለተኛ ነው። ሐዋሳ ከተማ 31 ነጥብ አለው፣ ሶስተኛ ደረጃ ላይ ተቀምጧል። ፋሲልና ሲዳማ እኩል 30 ነጥብ አላቸው፣ አራተኛና አምስተኛ ደረጃ ላይ ተቀምጧል።
የዛሬ አመት እንግዲህ 42 ነጥቦችን ሰብስቦ ፋሲል ከነማ እንደምናስተውሰው የቅዱስ ጊዮርጊስን ቦታ ይዞ ነበር። አሁን ደግሞ የዛሬ አመት ቅዱስ ጊዮርጊስ ይዞት የነበረውን ቦታ አራተኛ ደረጃ ላይ የሚገኘው ፋሲል ከነማ። ፋሲል ከነማ ይህን ውጤትን ተከትሎ ከሳምንት በፊት አሰልጣኙ ስዩም ከበደን አሰናብቶ በምክትሉ ቲጋና በዋና አሰልጣኝነት እንዲመራው ማድረጉን እናስታውሳለን። የዛሬ አመት ኮንፌዴሬሽን ካፕ ተሳታፊ የነበረው ኢትዮጵያ ቡናም እንግዲህ በዘንድሮ የውጤት ቀውስ ውስጥ ገብቶ ስምንተኛ ደረጃ ላይ ተቀምጧል በ24 ነጥብ። ድሬዳዋ፣ ጅማ አባ ጅፋርና ሰበታ ከተማ ደግሞ ወራጅ ቀጠና ውስጥ የሚገኙ ቡድኖች ናቸው። የ19ኛ ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብር እንግዲህ ከፊታችን እሁድ ጀምሮ ዛሬና ነገ ረፍት ካደረጉ በኋላ የሚቀጥል ይሆናል ማለት ነው። እሁድ፣ ሰኞ፣ ማክሰኞና ሮብ በየቀኑ ሁለት ሁለት ጨዋታዎች 9ና 12 ሰዓት ላይ ይካሄዳሉ ማለት ነው። ሌላው መረጃችን እንግዲህ በኢትዮጵያ የመላ ሴቶች ውድድር በሐዋሳ በሲዳማ ክልል ሐዋሳ ከተማ እየተካሄደ ነው የሚገኘው። እንግዲህ በርካታ ሴት ተወዳዳሪዎች የተሳተፉበት ውድድር ነው። በኢትዮጵያ እንግዲህ ለሴት ስፖርት እንጂ የሚሰጠው ትኩረት አነስተኛ ነው። ይሁን እንጂ በኦሎምፒክና በተለያዩ ውድድሮች ላይ በቅርቡ ራሱ ከ20 ዓመት በታች የዓለም ዋንጫ ማጣሪያ ከጫፍ ደርሶ የወደቀውን ቡድን እናስታውሳለን። መጨረሻ ጨዋታ ላይ በጋና ተሸንፎ ማለት ነው። እና በኦሎምፒክ ራሱ ስንመለከት ለንደን ኦሎምፒክ 2012 ላይ ሁሉም ወርቆቻችን ማስመዝገብ የቻለ ሶስት ወርቅ ስናገኝ ሁሉንም በሴቶች መሆኑ እናስታውሳለን። በቅርቡም እንግዲህ እነ ጉዳፍ ጸጋይን ጨምሮ እነ ለምለምም በኢንዶር ሻምፒዮና ማለት ነው ሰርቢያ ላይ ውጤት አስመዝግበው ወይም ደግሞ ወርቅ ሜዳሊያ አግኝተዋል። በሴቶችና በወንዶችም ንጽጽሩን ስንመለከተው የሴቶቹ ግራፉ በጣም እየጨመረ ነው፣ የወንዶቹ ደግሞ እየቀነሰ ነው። በውጤትም ደረጃ ስናየው ግን የሴቶቹ የተሻሉ ውጤቶችን ሲያስመዘግቡ እናያለን። ከትኩረት አንጻር ስናየው በአብዛኛው ያው ለወንዶቹ ነው ትኩረት የሚሰጠው። ይበልጥ ሴቶቹ ላይ ቢሰራ ግን የተሻለ ውጤት ማምጣት እንደሚቻል የሚያሳይ ይመስለኛል። አዎ እንግዲህ የመጀመሪያ ተሳትፏቸው ራሱ በኦሎምፒክ ማድረግ የቻለ የወንዶቹ ካደረጉ ወደ 24 ዓመት ዘግይተን ነው የመጀመሪያ ወንዶቹን ተሳትፎ ያደረግነው 1956 እንደ አውሮፓውያን ዘመን አቆጣጠር ሜልቦርን ላይ እንደነበር እናስታውሳለን። የሴቶቹ ግን የተሳተፉት 1980 ሞስኮ ኦሎምፒክ ነው። እንግዲህ በመካከሉ ወደ 36 ዓመት ልዩነት አለ ማለት ነው። እና እነዚህ አይነት ትኩረቶች መጀመሪያ ቢቀሩ ኖሮ በሁለተኛ ተሳትፏችን ላይ ነው በነገራችን ላይ ወርቅ ያመጣ ነው በደራሲ ቱሉ አማካኝነት። ከዛም በኋላ እንግዲህ እነ ጥሩነሽ ዲባባ፣ እነ ፋቶማ ሮባ፣ እነ መሰረት ደፋር ሞሶስ ከነ ቲኪ ገላና ድረስ አልማዝ አያና ድረስ ብዙ ውጤታማ ሴቶች ማፍራት ይችላል። በተለያዩ ስፖርቶች ደግሞ ነገሮች ቢሰሩ ትልቅ ነገር ማግኘት እንደሚቻል የሚያሳይ ነው እና ከዚህም አንጻር እንግዲህ መላ ሴቶች ሐዋሳ ላይ የተካሄደ ነው። ውድድሩም እንግዲህ በጣም ጥሩ ሁኔታ ላይ እንዳለን የሚያሳየው። ሌላው መረጃችን እንግዲህ የኢቢሲ ስፖርት ሽልማት ለአራተኛ ጊዜ ዘንድሮ ይካሄዳል። በሀገራችን ከሚካሄዱ የስፖርት ሽልማቶች በጣም አንጋፋና በጣም በትልቅ ስነስርዓት የሚካሄድ ውድድር ነው። በዚህ ሽልማት ስነስርዓት እንግዲህ በዘንድሮ ስንጀምር ከነበረው አራት ዘርፎች ወደ ስምንት አድጓል። ዘንድሮ የተጨመረው እንግዲህ በአሰልጣኙ ዘርፍ ነው ማለት ነው። ሶስት ዘርፎች ተጨምሯል። በወንድ እግር ኳስ አሰልጣኝ፣ በሴት እግር ኳስ አሰልጣኝና በአትሌቲክስ አሰልጣኝ የሚሉ እጩዎች ቀርበዋል። ነገ እንግዲህ ሁሉ ነገር ተጠናቆ በሸራተን አዲስ ከ12 ሰዓት ጀምሮ በቀጥታ ስርጭት ጭምር እንደሚተላለፍ መረጃዎች አሉ። በእጩዎቹም እንግዲህ የቀረቡት በጣም ቶፕ የሆኑና ለማሸነፍ ውድድሩም ውስጥ የገቡ እስካሁን ድረስ ድምጽ እየተሰጠበት ነው የሚገኘው አጠቃላይ የሽልማት ስነስርዓቱ። ይህ መሆኑ በተለይ ሌሎችም ያው ለለፉ ለደከሙ እውቅና መስጠቱ ሌሎችም ደግሞ እንዲመጡና እንዲተጉ ከዚያም ደግሞ ልፋታቸው እንዲያገኙ የሚያስችል ነው እና ከምንም በላይ በተለይ እውቅና ሲያገኙ በስፖርቱ ዘርፍ ላሉ ታዳጊዎች ልክ እነዚህ ሰዎች ያገኙትን አዋርድ ወይም ሽልማት ለማግኘት እንዲተጉ የሚረዳ ነው። አዎ የኦሎምፒክ ሻምፒዮኑ ሰለሞን ባረጋ ዘንድሮም እጩ ውስጥ አለና ሁለተኛውን የኢቢሲ ስፖርት ሽልማት አሸንፎ ነበር እንደምናስታውሰው። የዛን ጊዜ ንግግር ሲያደርግ ይሄ የጥረቴ ውጤት ነው፣ ኢቢሲን ለዚህ አመሰግናለሁ፣ አሁን በጣም ጠንክሬ ሰርቼ ሁለተኛውን ለሁለተኛ ጊዜ ወይም ደግሞ ሶስተኛውን የኛን እንደማሸነፍ እርግጠኛ ነኝ፣ ሌላ ደግሞ ከኔ የተሻለ መስራት የሚችል ካለ ይህን ሽልማት ይወስዳል ብሎ በወቅቱም ተናግሮ ነበር። እና እንዳልከው ይሄ የብዙ ሰዎች የስፖርተኞቹ የጥረት ውጤታቸው እውቅና የሚሰጥበት ነው። ሰለሞን ባረጋም ያው ጥረት አድርጎ የዓለም ሻምፒዮን መሆኑ ሜዳሊያ ማግኘቱ እናስታውሳለን። ያን ተከትሎ ሁለተኛውንም ጊዜም አሸንፏል፣ ሶስተኛውንም ማለት ነው። ዘንድሮ እንግዲህ ለሶስት ተከታታይ ጊዜ የኢቢሲ ስፖርት ሽልማት አሸናፊ ለመሆን ነው የኦሎምፒክ ሻምፒዮን ሀትሪክ ለመስራት እጩ ውስጥ አለና እንግዲህ ነገ በደማቅ ስነስርዓት ይሄ ሽልማት ስነስርዓቱ ይካሄዳል። ተመልካቾቻችን እንግዲህ በዚህ ሽልማት ስነስርዓት በስፍራው ተገኝታችሁ መታደም ትችላለች። የማትችሉ ደግሞ በቀጥታ ስርጭታችን በኢቢሲ በሶስቱም ቻናሎች በቀጥታ ወደ እናንተ እንደምናስተላልፍ ከወዲሁ ለመግለጽ እንወዳለን። ወደ ውጭ መረጃዎቻችን አለፈ። የአውሮፓ ሊግ ትናንትና የተካሄዱ የሩብ ፍጻሜ ጨዋታዎች ነበሩ። አራቱ ጨዋታዎች እንግዲህ በጣም አስገራሚ ውጤቶች ተመዝግበውባቸዋል። አብዛኞቹ የመጀመሪያ ጨዋታዎች በአቻ ውጤት መጠናቀቃቸው እናስታውሳለን እና የመልስ ጨዋታዎች በጣም እንዲጠበቁ አድርጓል። ትናንትና ባርሴሎና የመጀመሪያውን ጨዋታውን ከኢንትራ ፍራንክፈርት ጋር ከሜዳ ውጭ አንድ ለአንድ አቻ ተለያይቶ ስለነበር በቀላሉ ኑ ካምፕ ላይ ያሸንፋል ይባልም፣ ትናንትና 3-2 ተሸንፈው ከውድድሩ ውስጥ ተሰናብቷል ማለት ነው። ኢንትራ ፍራንክፈርት እንግዲህ በፊሊፔ ኮስቲች አማካኝነት ሁለት ግቦችን አግኝቷል። የሰርቢያዊ ተጫዋች ባርሴሎናን ከውድድሩ ውጭ ያደረጉ ግቦችን አስቆጥሯል። ራፋኤል ቦሬ
ኮሎምቢያዊ እንደዚሁ ተጫዋችም 36ኛው ደቂቃ ላይ አስቆጥራት ግብ ባርሴሎናን ዋጋ አስከፍሏል ማለት ነው። መጨረሻ ደቂቃዎች ላይ ቡስኬትስና ሜምፊስ ዲፓይ ተጨማሪ ጎሎችን ቢያስቆጥሩም ግን እንዳያልፉ አድርጓቸዋል። ሌላው እንግዲህ የእንግሊዝ ዌስትሃም በእንግሊዛውያን በተቆጠሩ 3 ጎሎች የፈረንሳይ ሊዮንን ከሜዳ ውጪ 3-0 አሸንፎ በአጠቃላይ ውጤት 4-1 በሆነ ውጤት እንደዚሁ ካለፉ ቡድኖች መካከል የሚጠቀስ ነው። ሌላው አርቢ ሌቭዚግም ከሜዳ ውጪ እንደዚሁ አትላንታን አሸንፏል፣ 2-0 አሸንፈው ከሜዳቸው ውጪ የተጫወቱ ከሬንጀርስ ውጪ ሁሉም ማለፍ ይችላል ማለት ነው። ሬንጀርስ እንግዲህ ብራጋን አስተናግዶ 3-1 አሸንፏል፣ በድምር ውጤት 3-2 ወደ ግማሽ ፍጻሜ ማለፍ ይችላል። በግማሽ ፍጻሜ እንግዲህ አርቢ ሌቭዚግ ከሬንጀርስ እንዲሁ ደግሞ ዌስት ሃም ዩናይትድ ከኢንትራ ፍራንክፈርት ጋር ከ13 ቀናት በኋላ ጨዋታቸውን የሚያደርጉ ይሆናል። ዛሬ ምሽት የሚካሄዱ እንደ ሁለት ቁማ ያክል በጣሊያን ሴሪያ በጣም የሚጠበቁ ጨዋታዎች አሉ። በ1-2 ልዩነት ደረጃ ሰንጠረዡ ላይ ያሉት ሁለቱ ቡድኖች ይጫወታሉ። ስፔዚያ ከኢንተር ሚላን፣ ኤሲ ሚላን ደግሞ ከጄኖዋ ዛሬ ምሽት የሚካሄዱ ጨዋታዎች ናቸው። መልካም ነዋይ መር፣ እናመሰግናለን። መልካም ቀን፣ ጥሩ ቀን። ወደ መጀመሪያው ጉዳያችን ነው የምናሳልፋችሁ። በረመዳንን የተመለከተ ጉዳይ ነው ያለን። ረመዳን ወቅት ላይ በሰደቃ የተለመደ ነው። በጾም የዋሉ ምእመኖች ማፍጠሪያ ከሌላቸው ያላቸው ሰዎች ያግዟቸዋል፣ ያካፍሏቸዋል። በተለይ በረመዳን ወቅት ደግሞ የሚደረጉ ማንኛውም መልካም ነገሮች ሁሉ ከፈጣሪ ጋር የበለጠ ያገናኛሉ ተብሎ እንደሚታመንም የሃይማኖት አባቶች ይናገራሉ። እንግዲህ የረመዳን ወር በእስልምና እምነት ተከታዮች ዘንድ በተለየ ሁኔታ ነው እንግዲህ በልዩ ትኩረት ነው ጾሙን በተለያዩ መንፈሳዊ ክዋኔዎች እየከወኑ የሚያሳልፉት። ከዚህ ውስጥ አንዱ በጎ ማድረግ ነው። እንግዲህ በእርግጥ መንፈሳዊ የሆኑ ወይም ደግሞ ሃይማኖቶች በጎነትን ይበልጥ እለት በእለት እንድናደርገው አስተምሮት አላቸው። በተለይ ደግሞ አሁን ከእስልምና እምነት ጋር ተያይዞ በረመዳን ወር ሰዎች ይበልጥ በጎነታቸውን፣ ቸር ማድረጋቸውን ይበልጥ አጠናክረው እንዲቀጥሉ ነው የሚጠይቀው። ይህም ደግሞ በተለይ የተቸገሩ ወገኖችን ካለባቸው ችግር በጊዜያዊነት የሚሆን በዘላቂነት ካለባቸው ችግር ለማላቀቅ ትልቅ አስተዋጽኦ የሚያበረክት ነው የሚሆነው። እውነት ነው። ስለዚህም ህዝበ ሙስሊሙ በቻለው መጠን መረዳዳት እንደሚገባው ሃይማኖታዊ አስተምሮቱ ያዛል። አንዱ ደግሞ ከዚህ የተለያዩ ሰዎች በግልም በድርጅትም ደረጃ ሰዎችን ያግዛሉ። አንደኛው የባቡል ሀይር የበጎ አድራጎት ድርጅት ነው። ባቡል ሀይር እንግዲህ ከ2000 በላይ የሆኑ ሰዎችን የማስፈጠሪያ ዝግጅት እያዘጋጀ መሆኑን ባልደረባችን መሀመድ አልቃድር ይነግረናል። ከእንግዳ ጋር ደግሞ እንመለሳለን። ቁጥራቸው ከበዙት ጋር በጋራ ማፍጠር ረመዳን ከሚዘወተሩ መልካም ተግባራት ውስጥ መሆኑን የእምነቱ ተከታዮች ይናገራሉ። እንዲህ ያለውን የበጎነት ተግባር ባቡል ሀይር የበጎ አድራጎት ድርጅት ጾመኞችን በየቀኑ በማስፈጠር እንደሚገኝ የድርጅቱ ስራ አስኪያጅ ተናግረዋል። የማፍጠሪያ ዝግጅቱ ማንኛውም የእምነቱ ተከታይ በቤቱ የሚያዘጋጃቸው ዝግጅቶችን ያካተተ ስለመሆኑ ደግሞ ወይዘሮ ሰዓዳ ይናገራሉ። በረመዳን ማንም ሰው ቤት ውስጥ አዘጋጅቶ የሚያፈጥረውን አፈጣጠር ነው እንዲያፈጥሩ እኛ የምንፈልገው። ሰዎች ቤታቸው ውስጥ በቴምር ያፈጥራሉ፣ በሾርባ ያፈጥራሉ፣ በብስኩት ያፈጥራሉ። እኛም እዚህ እነሱ ቤታቸው ውስጥ ሌሎች ሰዎች ቤታቸው ውስጥ የሚያፈጥሩትን ሁሉ ነገር አዘጋጅተን ነው የምናስፈጥራቸው። ሾርባም አዘጋጅተናል፣ ብስኩትም አለ፣ ቴምርም አለ፣ ለስውር ደግሞ እንጀራ አለ። ይህንን አዘጋጅተን ነው የምናስፈጠረው። የባቡል ሀይር መስራች የሆኑት ሀናን መሐሙድ ድርጅቱ በሌሎች ጊዜያት ከሚያደርገው የበጎ አድራጎት ስራ በተጨማሪ በረመዳንም በተለየ መልኩ ስራዎችን ያከናውናል ይላሉ። ባቡል ሀይር ዘር፣ ቀለም፣ ሃይማኖት ምናምን የሚባል ነገር የለም። ሁሉንም ነው የሚመግበው። ስራችንም በዋነኝነት ምገባ ስለሆነ አሁን ደግሞ ከተለያየ ቦታ በድርቅ በተፈናቃይ ሆነው ያልተመለሱ ምናምን ጎዳና ላይ የምታያቸው ልጆች ይዘው እናቶችን ያስፈጠራል። በዘንድሮ አመት እንግዲህ እያስፈጠርን ነው። አሁን እንዳየኸው የቴምር የዶናት ምናልባት አይተ ሊሆን ይችላል እየተዘጋጀን ያለው ለይፍጣር። በረመዳን መልካም ተግባራት የሚከወኑበት ወር በመሆኑ ሁሉም ሰው በጎን ተግባር መፈጸም እንደሚገባው የባቡል ሀይር ስራ አስኪያጅ ተናግረዋል። በረመዳን የተቀደሰ ወር ነው። ለአንድ ሙስሊም ብዙ ነገሩን ራሱን የሚፈትሽበት ነው። ከጌታው ጋር የሚገናኝበት ቁርአን የወረደበት ወር ነው። ቁርአን ያከትማል፣ ኢስቲግፋር ያደርጋል፣ ከተጣላ ሄዶ ይታረቃል፣ ቤተሰቦቹን ዚያራ ያበዛል። በጣም ብዙ ጥሩ ነገሮችን ይሰራል በረመዳን ያው የምህረትን ወር ስለሆነ ማለት ነው። ከዛ ጋር ስታገናኘው አንድ ቴምር እንኳን በአንድ ቴምር ማስፈጠር አይደለም፣ የሁሉ እንጀራ ወጥ ምናምን አድርገ ቀላል ነገር አይደለም።
ግን ያው ባለሀብቶች ብዙ እየተሳተፉ አይደለም። እና ለምናገር የሙስሊም ባለሀብቶች ሙስሊም ያልሆኑ ባለሀብቶች እንደዚያ ነገር ላይ ቢረባረቡ። ባቡል ኸይር የበጎ አድራጎት ድርጅት በቀን ከ3000 በላይ ሰዎችን የመገባ አገልግሎት እየሰጠም ይገኛል። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ማብራሪያ ሊሰጡን የመስጂዶችና የአውቃፍ ኃላፊ የሆኑትን ሼህ መሐመድ ሐሚዲንን እዚህ ስቱዲዮ ጋብዘናቸዋል። ጤና ይስጥልኝ፣ እንኳን ደህና መጣችሁ። ረመዳን ከሪም። አላህ ይባርክ። ጾም ጥሩ ነው? ጥሩ ነው፣ አልሐምዱሊላህ ረብል ዓለሚን። ይሁን ሼሃችን። እንግዲህ ወደ ጥያቄዎቻችን እናምራና በተለይ በእስልምና እምነት አስተምህሮ በረመዳን ወቅት የተለያዩ በጎ ተግባራት እንዲከወኑ አስተምህሮዎቹ እንደሚያዙ ብዙ ጊዜ ይገለጻልና በተለይ በዋናነት ሊያደርጋቸው የሚገቡት ዋና ዋና ተግባራቶች፣ መልካም ተግባራቶች ምን ምን ናቸው ማለት እንችላለን? እንግዲህ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። በረመዳን ወር ማንኛውም በጎ ስራ ተፈላጊ ነው። በተለይ ደግሞ ከረመዳን ጋር የተያያዙ ስራዎች አሉ። ለምሳሌ ሌሊቱን ሰላት ተራዊህ ይባላል፣ እየሰገዱ ነው የሚያሳልፉት ምእመናን። ቁርአን በሰፊው ይቀራል። በጣም ደግሞ እንግዲህ ዋናው በረመዳን የሚሰራው ኢፍጣር አሳኢም ጾመኞችን ማስፈጠር ነው። አንድ ሰው ለራሱ የሚሰራው በጎ ስራ ለራሱ ነው። ግን ምንድነው እስልምና በአምስት መሰረቱ ላይ ነው የተገነባው። ላኢላሀ ኢለላህ ሙሐመድ ረሱሉላህ። እንግዲህ ከአላህን አንድነት ብቸኝነት የሚመለክ መሆኑን ከመሰከረ በኋላ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም መልእክተኝነት ከተቀበለ በኋላ ሶላት ነው ያለው። ሶላት ማለት በአንተና በፈጣሪ መካከል መገናኛ መስመር ነው። አንድ ባሪያ ወደ ጌታው የሚማጸንበት እና አምልኮ የሚያከናውንበት ነው። ይሄ ከእሱና ከፈጣሪው መካከል ያለ ነው። በጎ ስራ ማለት ግን በአንተና በካሊቅ መካከል ያለው ብቻ ሳይሆን በአንተና በፍጡራን መካከል ያለው ግንኙነትም መልካም መሆን ነው። መልካም መሆን ማለት በሁለት መልኩ ይገለጻል። አንደኛ በፍጡራን ላይ ጉዳት አለማድረስ። ጉዳት አለማድረስ ራሱ ሰደቃ ብሎ ነው የሚገልጸው። ከዛ ደግሞ አልፎ አገልግሎት መስጠት፣ ጥቅም መስጠት። በተለይ እንግዲህ አቅም የሌላቸው ሰርተው መኖር የማይችሉ ደካማ ሰዎች ይኖራሉ፣ ህጻናት ይኖራሉ፣ አሳዳጊ የሌላቸው ችግረኞች እንግዲህ የተለያዩ ናቸው። ጿሚዎችም ሆኖ ጾማቸውን የሚፈጥሩበት የሌላቸው ይኖራሉ። ያለው ሰው አካፍሎ ማፍጠር ሲችል ነው ጾሙ ትክክለኛ የሚሆነው። ነቢያችን ሰለላሁ ዐለይሂ ወሰለም ወላሂ ላ ዩእሚን አማኝ አይሆንም አሉ። ሶስት ጊዜ ይህን ምለው ከተናገሩ በኋላ ማን ነው እንዲህ አማኝ አይደለም የሚሉት ያ ረሱላላህ ሲሏቸው፣ መን ባተ ሸብዓነ ወጃሩሁ ጃኢዕ፣ እሱ ጠግቦ አድሮ ጎረቤቱ የተራባበት ሰው አማኝ አይደለም አሉ። ራሱ ሲጠግብ የጎረቤቶቹን ረሃብና የእነሱን መጎዳት ማስታወስ መቻል አለበት። ከራሱ ምቾት ላይም ጭምር ቀነስ አድርጎ ለሌሎች ምቾት ቦታ መስጠት እንዳለበት ነው እንግዲህ እምነቱ የሚያስተምረው። ጾምም የታዘዝነው አንዱ ምስጢሩ ይሄ ነው። ማይጾም ሰው ረሃብ ምን እንደሆነ ላያውቅ ይችላል። በተለይ ኑሮ የማይቸግረው ከሆነ በፈለገበት ሰዓት የፈለገውን አይነት ስለሚያገኝ ረሃብ የሚባለውም በቋንቋ ደረጃ ብቻ ይሆናል የሚያውቀው። ነገር ግን ጾም በግድ ከዚህ ሰዓት ጀምሮ እስከዚህ ሰዓት ድረስ መብላት አይፈቀድልህም ሲለው የሚፈልገው ምግብ ፊቱ ቀርቦ ፍላጎቱም እያለው ራሱን ማቀብ ሲለምድ፣ ያን ጊዜ ጾም ማለት ራስን ማሸነፍ ማለት ነው ዋናው ቁም ነገር። ያን ጊዜ ለካስ አመቱን ሙሉ ከረሃብ ጋር የሚኖሩ ድሆች አሉ፣ ምግብ የማያገኙ አጋር የሌላቸው አጋዥ የሌላቸው ለካ አሉ የሚለውን ያስታውሳል። ለዚህ ሲባል ነው እንድንጾም ያዘዝን። ረመዳን ማለት ራሳችንን አሸንፈን ከፍላጎቶቻችን ታቅበን የእኛን ያህል ፍላጎታቸውን ማሳካት የማይችሉ ወገኖቻችንን መርዳትና ማስታወስ እንድንችል የታዘዘ ትእዛዝ ነው። እንዴት ያለ የጸሎት ስነ ስርዓቶች ነው ማከናወን ያለበት ህዝበ ሙስሊም? ያው እንግዲህ የጸሎት ስነ ስርዓቶች ሙሉ ቀኑ ያው የጸሎት ስነ ስርዓት ነው። ሰው ግን የአቅሙን ያህል ነው። ግዳጅ የሆኑ ነገሮች አሉ። አምስቱ የሰላት ጊዜያቶች አሉ። ያው ፈጣሪውን ቢያንስ አምስት ጊዜ መማጸንና ፊቱ መዋደቅ ይጠበቅበታል። አንድ ምእመን ወደ መስጂድ ከሙእሚን ወንድሞቹ ጋር ተገናኝቶ ሰላት ይሰግዳል። ከዛ ውጭ ደግሞ ቁርአን አለ። ቁርአን የአላህ መጽሐፍ ነው። የአላህ መጽሐፍ የእኛን ችግር ያውቃል፣ ይመክረናል። አላህ ነውና ተናጋሪው። ያንን ደጋግመን በማንበብ የሌሎችን ደካማ ጎን አሻግሮ በማየት ፈንታ ይልቅ የራሳችንን መለስ ብለን
ራሳችን እንድንገመግም ራሳችን እንድናስተካክል ይመክረናል ቁርአን። ከዚህ አንፃር ነው ደግሞ ደጋግሞ ቁርአን የሚነበበው። አንድ ሙእሚን እንግዲህ ቁርአን 2-3 ጊዜ ዘልቆ ያነባዋል ረመዳን ውስጥ በትንሹ ማለት ነው። ከዛ ውጪ ያው የተራዊህ ሶላት የሚባል አለ። ከመሽቱ ከኢሻ ሶላት በኋላ በተከታታይ ግዴታ አይደለም በርግጥ 20 ረካዓ ተሰባስበን እንሰግዳለን። ያም አብዛኛው ቁርአን በመቅራት ነው የሚተላለፈው። በቁርአኑ ንባብ ላይ በጣም ችሎታ ያላቸው ኢማሞች ፊታችን ቆመው ያሰግዳሉ። ማንበቡንና አስተካክሎ መረዳቱን የማይችልም ሰው በዚያ ታግዞ ጆሮ ቁርአንን የመስማት ልቡም በቁርአን የመመሰጥና የመታዘዝ እድሉን ያገኘዋል። የሚደረጉ አምልኮዎች እንግዲህ በጣም ብዙ ናቸው። ከዛ ውጭ እንግዲህ ያው ዱዓ ነው፣ አላህ ሱብሓነሁ ወተዓላን መለመን ነው። ለዛሬው ህይወታችንም ሆነ ለዘላቂው የአኺራ ህይወታችንን ጌታችንን የምንለመንበት ዱዓ ነው። ከዛ ደግሞ እንግዲህ ያው ወገን ጋራ እየተጋገዙ መኖር ነው ማለት ነው። እንደው ሙስሊም ወዳጆችም ጓደኞችም አሉኝና በአንድ ወቅት ስንጨዋወት አንደኛው በቅዱስ ቁርአን ላይ ምንም መስጠት የማይችል ሰው ቢኖር ፈገግታ ይስጥ፣ ፈገግታ በራሱ እንደ ሰደቃ ይቆጠራል የሚል ሀሳብ እንዳለ አንስቶልኛልና ይህንንም ጉዳይ እንዲሁም ደግሞ አሁን ያለንበት ወቅት እንግዲህ በርካቶቹ የተቸገሩበት ነው። በጦርነት ውስጥ ምክንያት የተፈናቀሉ አሉ፣ የተቸገሩ አሉ። አገራችን ያለችበት ሁኔታ ይታወቃል። ሰዎች ከግለሰብ ጀምሮ የተወሰኑ አለመግባባቶችም ጭምር ይዘው ቂምን ቋጥረው በራሳቸውም ህይወት እንዲሁም በስራ ገበታቸውም ወይም በተለያየ ቦታ ላይ ይዘውት የሚንቀሳቀሱት ጉዳይ ይሆናል እና በእነዚህ በቀሪ የረመዳን ወቅቶች ምንስ ሊያደርጉ ይገባል የሚሉት ሁለቱን ጉዳዮች እንዲያነሱ። ስጦታ ማለት ግድ ገንዘብ ብቻ አይደለም። ገንዘብ ያለው ሰው ይሰጣል። እየሰጠም ደግሞ ከብዶት እየጨነቀው ፊቱን ጨፍግጎ መስጠትና ልቡ ከፈት ብሎ በደስታ መስጠት የተለያዩ ናቸው። ይሄ አሁን የጠቀስከው አባባል የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ነው። ተበሱሙከ ፊ ወጅህ አኺከ ሰደቃ፣ በወንድምህ ፊት ላይ ፈገግ ማለት ሰደቃ ነው ይላሉ። ከፍትፍቱ ፊቱ ይባላል በእኛም አገር አባባል። ፊቱን አኮሳትሮ መስጠቱ የከፋው የሚሰጥ ሰው እንደሰጠ አይቆጠርም። ከዛም ውጭ እንግዲህ አሁን ሀገራችን ላይ ያው ያለው ተጨባጭ ያው ከጦርነት በኋላ ብዙ የተፈናቀሉ ወገኖች አሉ፣ ብዙ የተንገላቱ በድርቅም ሰበብ ጉዳት ላይ ያሉ ወገኖቻችን አሉ። እነዛን ሰዎች ያው አለኝታ መሆን ይጠበቅብናል። ማጽናናቱም መዘየሩም ከተቻለ ደግሞ መስጠቱም ይቻላልም። ደግሞ ለአንድ ሰው ሊከብድ ይችላል። እየተባበርን የምንሰራበት ሁኔታ ካለ ግን የወገኖቻችንን ችግር የማናቀልበት ምንም ምክንያት የለምና ይሄ ሃይማኖታችን የሚያበረታታው የሚደግፈው ነገር ነው። ለችግረኛ ስጡ ነው የሚለው እንጂ ችግረኛውን አይነትም ራሱ አይወስንም። ችግሩ ብቻ ነው በቃ። ሰው ከሆነ የተከበረ ፍጡር ነው። ወለቀድ ከረምና በኒ አደም ነው የሚለው በቅዱስ ቁርአን። የአዳምን ልጆች አክብረናቸዋል። የተከበረ ፍጡር ነው። እሱ ሲንገላታ አንተ ዝም ብለህ ማየት አይጠበቅብህም። እና ይሄ የረመዳን ውስጥ ከምንሰራቸው ትላልቅ በጎ ተግባራት መካከል አንዱ ነው ማለት ነው። ወጣቱ በጅምአ በርካታ ስራዎችን እየሰራ ነው እና እንደው አባታዊ ምክሮን ይበሉና እንጨርሳለን። አዎ እንግዲህ ወጣቱ ካልሰራ ማን ይስራ? ተረካቢ ነው፣ ተረኛ ነው። አባቶች እስካሁን እየሰሩ እየጣሩ መንገድ እያሳዩ ቆይተዋል። ተረካቢው አካል ተሰባስቦ ወገንን በመርዳት መልካም ነገር በመስራት ሃይማኖቱንም ሆነ አገሪቱ እንድትቀጥል የማገዝ ስራ ይጠበቅበታል። ይበርታ ነው የምለው። ሼክ መሐመድ ሐሚድ የመስጂዶችና የእውቃፍ ኃላፊ በማለዳ ስቱዲዮችን መጥተው ለሰጡን ማብራሪያ እጅግ አድርገን እናመሰግናለን። አሁን ደግሞ የአየር ትንበያ መረጃዎችን የምንከታተልበት ሰዓት ላይ ነን። የአየር ትንበያ መረጃችን የስፖንሰራችንን ዘገባ ተከትሎ ወደ እናንተ የሚደርስ ይሆናል። አብረን እንከታተል። ጥበብን ይገልጣል። ብርሃን በሌሊት ይተጋል። ብርሃን የተኛን ይቀሰቅሳል።
ለታታሪው ለባለ ስኬቶች አርቆ የሚያይበት አይን አለው የሚነቃበት ደውል አለው ብርሃን በሁሉም ለሁሉም ይገኛል የሚጸናበት ልብ አለው አይቆምም አያቋርጥም ይጨምራል እንደ ስማችን ብርሃን ነው ስራችን ብርሃን ባንክ አንስተን ባፋጀናት ባገኘናት ብልጭታ ለኩሰን ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል ከሚነፍሰው ጥፋት ከለል ከማይወርድ ከፍታ መስቀል በብርሃን ፍጥነት መገስገስ ከፍ ከፍ ገደብ ወደሌለው ከፍታ መድረስ ብርሃን ባንክ እንደ ስማችን ብርሃን ነው ስራችን እንግዲህ ቀደም ሲል የተከታተልናቸው መረጃዎችን ጨምሮ እንግዲህ በመራፋ አንድ ዝግጅታችን በአበይትነት ያዝነው አንዱ ከረመዳን ወር ጋር ተያይዞ በረመዳን ወቅት ምእመኑ በእዝነት ማሳለፍ እንዳለበት እንግዳችን በስፋት ሐሳቦችን አጋርተውናል። በተለይም እንግዲህ ሰው መስጠት ባይችል ፈገግታ መስጠት በራሱ በእምነቱ ዘንድ እንደ ሰደቃ ይቆጠራል ተብሏልና ቂም መቋጠር ሌሎች ቁርሾችን መያዝ ሰው ትቶ ፍቅርን በመስጠት ፍቅርን መስጠት በራሱ አንድ እንደ ሰደቃ የሚቆጠር ነገር በመሆኑ ይሄንን ልናዘወትረው የሚገባ ጉዳይ ነው የሚሉ ሐሳቦችን አንስተውልናል። አዎ በተለይ ብዙዎች አሁን ላይ ቤታቸው ስንገባ ራሳቸውን ላይገልጡልን ይችላሉ፣ ግን በዚህ በጾም ወቅት ደግሞ መረዳዳቱ አሪፍ ነገርን ይዞ ይመጣል ብዬ አስባለሁ። ምክንያቱም ብዙዎች ውስጥ ቤታቸው ውስጥ ተቸግረው ቁጭ ብለው ነው የሚሆነውና እንዲሁ እየሄድን ወጣቶች አሁን ላይ ብዙ ስራዎችን እየሰሩ ነበር ቀደም ሲልም እንግዳችን ብለውታል። በደንብ ወጣቱ ከዚህ በኋላ ብዙ ነገሮችን ይጠበቅበታል። በጀማዓ ሆኖ የተለያዩ በጎ አድራጎት ስራዎችን ይሰራል። መንገድ ላይ አፍጥር ሰዓት የደረሰባቸውን ሰዎችም እንዲሁ ቴምር እየሰጡ የሚያስፈጥሩ ወጣቶችም አሉ፣ ውሃ እየሰጡ። ይሄ ደግሞ በጣም ትልቅ ነገር ነው። በእምነቱ ተከታዮች ዘንድ ደግሞ ከፈጣሪ ጋር በደንብ የሚገናኙበት ወርም እንደመሆኑ ሁሉም ሰው በሚችለው መልኩ መተጋገዝ አለበት የሚለው የእንግዳችንም በደንብ አጽንኦት የሰጡበት መልእክት ነው። በተለይ ከዚህም ባለፈ ደግሞ በጦርነቱ ምክንያት ህይወታቸው የተመሳቀለ፣ ቤታቸው የጎደለ፣ በድርቅ ምክንያት ጓዳቸው ያልተሟላ ሰዎች ይኖራሉና እነዚህንም ሰዎች ወዳሉበትም ሄደት ብለን ልንደግፋቸው የሚሉትን ጉዳዮች
አሳስበዋል ወይንም ሐሳብ ሰጥተውናል እንልንወዳለን። በመራፍ 1 ዝግጅታችን እነዚህን ጉዳዮች አንስተናል። ወደ መራፍ 2 ስናልፍ ደግሞ አጫጭር መረጃዎችን በቀዳሚነት እናስደምጣችኋለን። ፍጹም በድጋሚ ያሰማናል። ጤና ይስጥልን ፍጹም። ጤና ይስጥልን በድጋሚ እንደምን ይመስገናለን። መረጃዎችን ማቅረብ ትችላለህ? አመሰግናለሁ። ተመልካቾቻችን ለሁለት ሰዓት ወደ ያዝናቸው አጫጭር ጉዳዮች እናልፋለን። ጠቅላይ ሚኒስትር አብይ አህመድ ከሳውዲ አረቢያ ለተመለሱ 250 ኢትዮጵያውያን በቤተ መንግስት የኢፍጣር ግብዣ አድርገዋል። ጠቅላይ ሚኒስትሩ የኢፍጣር ግብዣውን ያደረጉት ትናንት ማምሻውን ነው። በኢፍጣር ስነ ስርዓቱ ላይ ሴቶች ህጻናትን ጨምሮ በሳውዲ አረቢያ በችግር ውስጥ የነበሩና ከሰሞኑ በተካሄዱ የአውሮፕላን በረራዎች ወደ ኢትዮጵያ የተመለሱ 250 ዜጎች ተገኝተዋል። እስካሁን በተካሄዱ በረራዎች ከ8500 በላይ በሳውዲ አረቢያ በችግር ውስጥ የሚገኙ ኢትዮጵያውያን ወደ ሀገር ቤት ገብተዋል። የእስራኤል ፓርላማ አባላት በአፋርና አማራ ክልል ለተፈናቀሉ ዜጎች ድጋፍ ለማድረግ ዝግጅት እያደረጉ መሆናቸውን ገልጸዋል። ገዢውን ፓርቲ ጨምሮ ከተለያዩ ፓርቲዎች የተውጣጡት የእስራኤል የፓርላማ አባላት ቡድን አማራና አፋር ክልልን ጨምሮ በትግራይ ክልልም ድጋፍ ለማድረግ መዘጋጀታቸውን አስታውቀዋል። የፓርላማ አባላቱ ከህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ነገው ጋር ውይይት አድርገዋል። ድጋፍ ከማድረግ ጎን ለጎንም የእስራኤል ኢንቨስተሮች በኢትዮጵያ ኢንቨስት እንዲያደርጉ ዶክተር ዲማ ጥሪ አቅርበዋል። በተጨማሪም በግብርና በትምህርትና በጤናው ዘርፍ ላይ እስራኤል ለኢትዮጵያ የምታደርገውን ድጋፍ አጠናክራ እንድትቀጥልም ጠይቀዋል። ትውልደ ኢትዮጵያዊው የእስራኤል ፓርላማ አባል ደስታ ጋዲ ባልካኒም እስራኤል በየትኛውም ሁኔታ ውስጥ ከኢትዮጵያ ጎን ናት ብለዋል። የፓርላማ አባላቱ ከፕሬዚደንት ሳህለወርቅ ዘውዴ እንደዚሁም ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ጋርም በዚሁ ጉዳይ መክረዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎች ከመንግስትም ሆነ ከልዩ ልዩ በህግ ከተፈቀደላቸው ምንጮች የሚያገኙትን ገንዘብ የሚያስተዳድሩበትን ረቂቅ ህግ አስተዋውቋል። ቦርዱ ፓርቲዎቹ እንዴት ሂሳባቸውን ማስመርመር እንደሚችሉና በተገቢው የህግ ማዕቀፍ መጓዝ እንደሚችሉም ገልጿል። የኢትዮጵያ የፖለቲካ ፓርቲዎች ከዚህ ቀደም የሚያገኙትን ገንዘብ የሚያስተዳድሩበት ህጋዊ ማዕቀፍ አልነበራቸውም። ይህ ደግሞ ጥናቶች እንደሚያመለክቱት የምርጫ ስርዓትን የሚያውክና ለሙሰኝነት የሚዳርግ ሆኖ ቆይቷል። ይህንን ለመከላከል ታሳቢ ተደርጎ በብሔራዊ ምርጫ ቦርድ የተዘጋጀው ረቂቅ ሰነድም በፓርቲዎች የገንዘብ አጠቃቀም ላይ ግልጽነትና ተጠያቂነትን የሚያረጋግጥ መሆኑ ተነግሮለታል። የቀረበው ረቂቅ የነበራቸውን ዘልማዳዊ አሰራር የሚያስቀር መሆኑን የፖለቲካ ፓርቲዎቹ ገልጸዋል። ብሔራዊ ምርጫ ቦርድ ከዚህ በተጨማሪ ኦፌኮና ኦነግ አባላቶቻችንና አመራሮቻችን ታስረውብናል በሚል ያቀረቡትን አቤቱታ ተከትሎ የተቋቋመው አጣሪ ቡድን ያገኛቸውን ውጤቶችም ይፋ አድርጓል። አጣሪ ቡድኑ ምንም እንኳን ቁጥራቸው አነስተኛ ቢሆንም የፖለቲካ ፓርቲዎቹን አባላት ማስፈታቱን የቦርዱ ምክትል ሰብሳቢ ውብሸት አየለ ተናግረዋል። በአሜሪካ ለበርካታ 10 ዓመታት በተሰራ ሴራ በጥቁር አሜሪካውያን፣ ላቲን አሜሪካውያኖች እንደዚሁም የሀገሪቱ ነባር ተወላጅ የሆኑት ሬድ ኢንዲያዎች በምርጫ ድምጻቸው እንዳይጠቀሙ እንደተደረጉ ተገልጿል። በአሜሪካ የጥቁሮች መብት ተሟጋች የሆነው ብሔራዊ ከተሞች ሊግ በመባል የሚታወቀው ማህበር ሰሞኑን ባወጣው አንደር ሲጂ በተሰኘው የ2022 ሪፖርቱ ነው ይህንን ያጋለጠው። ሪፖርቱን በተመለከተ ኤቢሲ ቴሌቪዥን ከማህበሩ ፕሬዚደንት ከዶክተር ማርክ ሞሪዮል ጋር ቆይታ አድርጓል። በተለይ ከባራክ ኦባማ የመጀመሪያ መመረጥ ማግስት በተለያዩ መንገዶች እስከ ሀገሪቱ ከፍተኛ ፍርድ ቤቶች ድረስ የተሰራው ሴራ ውጤታማ እንደነበር አስረድተዋል። ለዚህም ማሳያ ከባራክ ኦባማ የመጀመሪያ ምርጫ በኋላ የእነኚህ ዜጎች የመራጮች ቁጥር በጉልህ እንደቀነሰ፣ የመምረጥ መብታቸውን የሚነፍጉ በመቶዎች የሚቆጠሩ የህግ ሰነዶች መውጣታቸውንም ደርሰንበታል ብለዋል። በአሁን ወቅት በአሜሪካ በኢኮኖሚ፣ በትምህርት፣ በጤና፣ በፍትህ እንደዚሁም በሌሎች ጉዳዮች ነጭ ዜጎች የሚያገኙ ተጠቃሚነት ከጥቁር አሜሪካውያን ጋር ሲነጻጸር በ17% ያነሰ መሆኑን ሪፖርቱ አጋልጧል። ተመልካቾቻችን ለሁለት ሰዓት ያዝናቸው ጉዳዮች እነዚህ ናቸው። ጤና ይስጥልኝ ኢትዮጵያ ግን አሁንም አብሯችሁ ይዘልቃል። መቅደላዊትና ብሩክ አሁንም ይጠብቋችኋል። እጅግ አድርገን እናመሰግናለን። ሩቀን ይሆናል።
የሀገራችን ቀዳሚ የሬዲዮ ጣቢያ የሆነው ኤፍኤም አዲስ 97.1 የትንሳኤ በዓልን ምክንያት በማድረግ ልዩ የበዓል መዝናኛ ዝግጅቶችን ከዋዜማው ጀምሮ አሰናድቶ እናንተን ለማዝናናት ዝግጅቱን አጠናቋል። ዝነኛ የኪነ ጥበብ ባለሙያዎች የተሳተፉበት፣ አድማጭ ተጠይቀው ሽልማት የሚያገኙበት እንዲሁም ሌሎች የበዓል ፕሮግራሞች የተካተቱበት የመዝናኛ ዝግጅቶቻችን በመላ ሀገሪቱና በሳተላይት ሰፊ ተደራሽነት ባለው ኤፍኤም አዲስ 97.1 ላይ ይከታተሉ፣ ይሳተፉ፣ ይዝናኑ ዘንድ ተጋብዘዋል። በዚህ የበዓል መዝናኛ ፕሮግራሞቻችን ላይ ስፖንሰር ያድርጉ፣ ምርቶንና አገልግሎቶን ያስተዋውቁ፣ ለብዙሃኑ ተደራሽ ይሁኑ። ለበለጠ መረጃ በ0115 17 2525 በ0115 513509 ይደውሉ። ኤፍኤም አዲስ 97.1 በደስታ ፈክተ እንድታብብ እንድትደርስ ካሰብከው ግብ ስራ ትንሽ ትልቅ ሳትል አነሰ በዛ ሰለቸኝ ሳትል ጥረህ ግረህ ሰርተህ ቆጥብ ቆጥባለው የደረቀው እንዲረጥብ የተራበው እንዲጠግብ ብድግ ቁጭ ትፍዬ ጥሬ ግሬ ተጣጥሬ ቆጥባለው ለነገ ህይወቶ ስኬት ለኑሮ ስምረት ዛሬ ስሩ ባዋሽ ሙዳይ ይቆጥቡ እቆጥባለሁ ለነገ ተስፋይ አዋሽ ባንክ እንኳን አደረሳችሁ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የትንሳኤን በዓል ምክንያት በማድረግ ልዩ የበዓል መዝናኛ ዝግጅቶችን በኢቲቪ ዜናና መዝናኛ ይዞላችሁ ይቀርባል። በእነዚህ ልዩ የበዓል ፕሮግራሞቻችን ላይ ምርትና አገልግሎቶን ያስተዋውቁ፣ ስፖንሰር ያድርጉ። ለበለጠ መረጃ በስልክ ቁጥር 0115513509 ወይም 0115172525 ላይ ይደውሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ህይወት በአንድ ጀንበር አትረታ። ኑሮን ለማሸነፍ ስንማትር ልክ እንደ ቀድሞቹ አባቶቻችን ታታሪ፣ ሰውን አክባሪ፣ ቅንና ታማኝ መሆን መዘንጋት በፍጹም የለብንም። ከሰዎች ጋር በመልካም ስነ ምግባር ተኗኗር እንደሚለው ሁሉ በችግር ሰዓት ከጎናችን የሚቆሙት ከኛ ስኬት ውጪ ሌላ ማየት የማይፈልጉት የሚችሉትን ሁሉ አበርክተው ከሰጡን ውጪ ጭማሪ የማይቀበሉት ቀና አጋሮቻችን ናቸው። እርሶም ሱና እየተከተሉ ሐራምን እየራቁ አቋራጭ መንገድ ሳይፈልጉ በህይወት ጎዳናዎት ላይ ቅን ሆነው ተጉዘው ኑሮን ያሸንፉ፣ ህይወቶን ይለውጡ፣ የልፋቶንም መልካም ውጤት ያጣጥሙ። እኛም ልክ እንደ ድሮ በደንበኞቻችን ፍላጎት መሰረት የሸሪያውን መርህ በተከተለ ከወለድ ነፃ የቁጠባ ሂሳብ አማራጮችን እንዲሁም የፋይናንሲንግና የኢንቨስትመንት አገልግሎቶቻችንን በአቅራቢያው በሚገኝ በሁሉም የኦሮሚያ ህብረት ስራ ባንክ ቅርንጫፎቻችንና ከወለድ ነፃ ኮፕ አልሁዳ ቅርንጫፎቻችን በኩል ስናቀርብሎት ከታላቅ አክብሮት ጋር ረመዳን ሙባረክ። ኮፕ አልሁዳ እውነተኛ አጋሮ። ጤና ይስጥልኝ። ኢትዮጵያ በሁለተኛው ምዕራፍ ቀጥሏል። የቀረውን ጉዳዮች ደግሞ እንቀጥላለን። ኢትዮጵያ የበርካታ ሀገር በቀል ባህላዊ ግጭት አፈታት ስርዓቶች ባለቤት መሆኗ ይታወቃል። ባህላዊ ስርዓቶቹም ደግሞ በምርምር ተደግፈው መቆየት እንዳለባቸው ባለሙያዎች ይናገራሉ። አዎ፣ በትክክል እንግዲህ ሰዎች ያመለካከት፣ የእምነት ወይንም ደግሞ ሌሎች ልዩነቶች ሊኖራቸው ይችላል። ያው ሰው ከእግርና እግር የሚጋጫል ይባላል እና ሰው ልዩነት አይኖረው ማለት አይቻልም፣ ግጭት አይፈጠርም ማለት አይቻልም። ግጭቶች ሲፈጠሩ ግን ግጭቶች መፍትሄ የሚበጅበት መንገድ ደግሞ ለማህበረሰብ ኢኮኖሚ የሚሆን ማህበራዊ መረጋጋት ትልቅ አስተዋጽኦ ያለው ጉዳይ ነው። እንግዲህ አለማችን እንደምንመለከተው ግጭቶችን የምትፈታበት መንገድ የተለያየ በመሆኑ የተለያየ አይነት ቀውሶችን አለማችን ላይ እናስተውላለን እና በተለይ በኢትዮጵያ ውስጥ ደግሞ በርካታ በማህበረሰቡ ዘንድ ቅቡልነት ያላቸው የግጭት አፈታት ባህሎች ወይንም ደግሞ ልማዶችም አሉ። እውነት ነው። በተለይ የከፍተኛ ትምህርት ተቋማት ደግሞ በአካባቢያቸው የሚገኙ ባህላዊ የግጭት አፈታት ስርዓቶችን ማጠናከር አለባቸው ብለንም እናስባለን። በትክክል እነዚህን በህብረተሰቡ ዘንድ ተቀባይነት ያላቸውን የግጭት መፍቻ ስርዓቶች ወደ ማዕከል በማሰባሰብ ለሀገራዊ ግንባታ መጠቀም እንደሚገባም የጌዲዮ አባ ገዳዎች ገልጸዋል። ባልደረባችን ቶማስ ኃይሉ ወደ ጌዲዮ አቅንቶ እዚያ አካባቢ ያለውን የግጭት አፈታት እውነት
የተከታተለበት ዘገባ አለና እሱን ተከታተለን መለስና ከንግዳ ጋር እናገኛችኋለን። የጌዲዮ ህዝብ ከአያት ቅድመ አያቱ ሲወራረስ ባመጣው የፍትህ የአንድነትና የባህል ስነ ስርዓት መሰረት ባህላዊ የሸንጎ ስነ ስርዓት የሚከወንበት ራሱን የቻለ ሶንኩ የሚባል ስፍራ አለው። በዚህም የዳኝነትና የእርቅ ስነ ስርዓት የሚከወንበት ቦታ ላይ የማይፈታ ችግር የማይሽርም ጉዳት የለም። እነዚህ አባቶች ደግሞ በዞኑ ባሉ 525 የሚሆኑ የፍትህ ወይንም የሶንጎ ቦታዎች የእርቅ ስነ ስርዓቱን ይከውናሉ። አለፍ ሲልም ፈጣሪያቸውን ያመሰግናሉ። አባገዳ ረጋሳ መጎ ለ8 ዓመታት በአባገዳነት ሰርተው ለተተኪያቸው ከዛሬ 8 ዓመታት በፊት ነበር ስልጣናቸውን ያስረከቡት። የጌዲዮ ህዝብ በህግና በስርዓት የሚተዳደር ህዝብ እንደሆነ ይገልጻሉ። በ8 ዓመት ሰርቼ ካበቃው በኋላ ለአባገዳ ደምቦቢ ማሮ ያስረከብኩት እኔ ነኝ። አባገዳ ራሱ ስልጣን አስረክብ ከተባለ የራሱ ስልጣን አይደለም የህዝቡን ነው። የህዝቡ ስልጣን ስለሆነ ማስረከብ እንጂ እምቢ አይልም። ስለዚህ ጌዲዮ ብዙ ታዋቂና የህዝቡ መፈቃቀር ያለበት ብሔር ነው። የተጣላውን ሁለቱ ሰዎች ጠርተን እናንተን ምን አጣላ ብለን እንጠይቃለን። ከዛም በኋላ እናስታርቃለን። ላጠፋ ለጥፋተኛው ካሳ እናስከፍላለን። ያ ካሳ ምን ይባላል? ሙራ ይባላል። እርቅ ነው። ገዳዩንም አንተ ገድልሃል ብሎ ያስታርቃል። የጌዲዮ ህዝብ ለሸንጎ ስፍራዎች ትልቅ ቦታ አለው። ህዝቡም አባቶቹ የሚሉትን ያለ አንዳች ቅድመ ሁኔታ ይቀበላልም ይተገብራልም። ሰው ሲጣላ ባል አለኛ ጥፋተኛ ማን እንደሆነ ጠይቃለን። ጠይቀን ተረተን አንተ ጥፋት ሰርታል፣ ጥፋት ስለተሰራ ይህ ነገር ታርቅ ይላል። ታርቅ እንላለን። ታረቃል። እንዴት እንደሚታረቅ ማን ሄዶ እንደሚያስታርቅ ሄዶ ይታረቃል። ይሄ ነገር ቶ ከተባለ ይተዋል። በዛ ነው በቃ ትልቁ ትንሹ የማከባብረው ትልቅና ትንሹ አለ። በጣም ትልቁ ደግሞ ይፈራል። አዎ ይከብራል። እርስ በርስ ክብረት ያለው ክብር ይሰጣል። ትልቁም ደግሞ ከቆጣ ልጅ ይሸሻል። እንደኛ ገደኦ እንደ ዞን ሰላም ነው። አንድ ነገር የለም። ሰው ልዩነት የለም። እክሌ አይባልም። አሁን ውስጡ ያለ ነው። ኦሮሞም አለ፣ ገዶ አማራ አለ፣ ብዙ ብሔርና ብሔረሰቦች አሉ። እነዚህ ብሔረሰብ ነው ብለን ምንም የምንታያይበት ምክንያት የለም። በአንድ አፍ ነው፣ በአንድ ኑሮ ነው የምንኖረው። የጌዲዮ ህዝብ በወራ ጥር በየዓመቱ ደራሮ የተሰኘ አዲስ ዓመቱን በደማቅ ስነ ስርዓት ያከብራል። በዓሉም የተጣላ የሚታረቅበት፣ ሰላምና አንድነት የሚሰበክበት፣ ለቀጣዩ አዝመራም ዝግጅት የሚደረግበት ስለመሆኑ ተገልጿል። እዚሁ ጉዳይ ላይ እንቆያለን። ተጨማሪ ማብራሪያዎችን እንዲሰጡን በስፖርትና ባህል ሚኒስቴር የሀገር በቀል እውቀቶች ከፍተኛ ባለሙያ የሆኑትን አቶ የኋላሽት ታደሰን እዚህ ስቱዲዮ ጋብዘናል። ጤና ይስጥልን። እንኳን ደህና መጡ። እናመሰግናለን። እንቆያችን። እሺ፣ በማህበረሰብ ውስጥ ያለውን ባህላዊ የሸንጎ ስነ ስርዓት ወደ አንድ ቋት በማስገባት ረገድ ምን ተሰርቷል ከሚለውን ጀምር። እሺ፣ የባህላዊ ግጭት ፍትህ የግጭትና የእርቅ ስርዓትን ወደ አንድ ቋት ውስጥ ለማስገባት እስካሁን ድረስ በባህልና ስፖርት ሚኒስቴር የተሰሩ የተለያዩ ስራዎች አሉ። ከነዚህም ውስጥ እነዚህን የግጭትና የፍትህ ስርዓት ጥናቶችን በተለያዩ የሀገራችን የብሔር ብሔረሰቦች አካባቢዎች ላይ ጥናቶች ተካሂደው እነዚህን ጥናቶች በመሰነድ ለህብረተሰቡ ተደራሽ በሚሆንበት መልኩ ታትሞ እንዲሰራጩ የማድረግ ስራዎችን ተከናውኗል እስካሁን ድረስ። እንደው የባህላዊ የሆኑት የግጭት አፈታት ስርዓቶቻችን ለዘመናዊው የፍትህ ስርዓት ምን ያክል አጋዥ ናቸው? በተለይ ከቅርብ ጊዜ ወዲህ እዚህ ጉዳይ ላይ የተሰሩ ያሉ አንዳንድ ስራዎች እንዳሉ እናውቃለን እና በየአካባቢ የሚነሱ ግጭቶችን በዚያው መፍትሄ በመስጠት ወደ ፍትህ ስርዓቱ ላይ የሚመጡ ችግሮችን ከመፍታት አንጻር ምን ያክል ፋይዳ አላቸው? በዚህ ረገድስ ምን እየተሰራ ነው? በደንብ ቅንጅት በመፍጠር እሺ፣ ባህላዊ የግጭት አፈታት ስርዓት ከዘመናዊ የፍትህ ስርዓት ወይም ከመደበኛው የፍትህ ስርዓት ጋራ በቅሩኝነት ወይም በአንድነት በቅንጅት እየተሰራበት ያለበት ሁኔታ አለ። ይህ የባህላዊ የግጭት አፈታት ስርዓቱ
በባህሪው ጊዜና ወጪን ቆጣቢ የሆነ የአሰራር ስልትን የሚከተል ነው። እንደዚሁም እርቅን ወይንም ሰላምን ለዘላቂነት በዘላቂነት የሚፈታ የግጭት አፈታት ስርዓት ከመሆኑ አንጻር ለዘመናዊው የፍትህ ስርዓት ጊዜን ከመቆጠብ ሰዎች ከርቀት አንጻር እንዳይጉላሉ ከማድረግ አንጻርና የሀብት ብክነትን ከመከላከል አንጻር አጋሽ ሆኖ አግኝተነዋል ወይም አጋሽ ነው። ስለዚህ ባህላዊ የግጭት አፈታት ስርዓቱ ለዘመናዊው ከፍተኛ አስተዋጽኦና ጠቀሜታ አለው። እና በዚህ ረገድ ቅንጅት ተፈጥሮ እየተሰራ ነው ያለው? ቅንጅት ተፈጥሮ እየተሰራ ነው። አንዳንድ አካባቢዎች በሁለቶቹ በዘመናዊና በፍትህ ስርዓቱ በዘመናዊና በባህላዊ ፍትህ ስርዓቱ መካከል ያለውን ግንኙነት ስናይ አንዳቸው የሌላውን አካል እየተደጋገፉ በማዕከላቸው የሪፖርት ልውውጥ በማድረግም ስራቸውን እየተናበቡ የሚሰሩበት አኳኋን አለ። ቀደም ሲልም እያነሳ ነው ነበረ ከፍተኛ የትምህርት ተቋማት በተለይ እነዚህ በአካባቢያቸው ያሉ ሀገር በቀል የግጭት አፈታት ስርዓቶችን መስራት እንዳለባቸው እያነሳን ነበር። ና ምን እየተሰራ ነው እዚህ ጉዳይ ላይ? ሚኒስቴሩስ በምን መልኩ ነው የሚያግዘው የሚለው? እሺ፣ እንግዲህ ከፍተኛ የትምህርት ተቋማት በባህላዊ የግጭት አፈታት ስርዓት ላይ የተለያዩ ጥናቶችን ከሚኒስቴር መስሪያ ቤቱ ጋር አጋዥ በመሆን እየሰራ ነው። እኛም በፈለግነው ጊዜ እየጠየቅናቸው ባህላዊ የግጭት ፍትህ ስርዓቱን ጥናቱን ከማድረግ አንጻር ሙያዊ እና የማማከር ስራን በማድረግ በማገዝ ስራውን እየተሰራ እንደሆነ ለመግለጽ ነው። እየተሰሩ ያሉ ስራዎች አሉ? አሁን ላይ በአሁን ጊዜ የተሰሩ ስራዎች በተለያዩ የብሔር ብሔረሰቦች አካባቢዎች ላይ ጥናቶች ተካሂደዋል እና የግንዛቤ መፍጠሪያ መድረኮች፣ ውይይቶች በተለያዩ አካባቢዎች የተለያዩ የህብረተሰብ ክፍሎችን በማሰባሰብ ለምሳሌ ወጣቶችን፣ ሴቶችን በማሳተፍ የባህላዊ የግጭት አፈታት ስርዓቱ ለትውልድ እንዲተላለፍ በሚያደርግ መልኩ አባገዳዎችን እና የአገር ሽማግሌዎችን በማሳተፍ ተሞክሮዎች፣ ልምድ ልውጦች እንዲደረጉ ወይም እንዲወሰዱ በማድረግ ረገድ የግንዛቤ መድረኮችን፣ የውይይት መድረኮች ተፈጥሯል። እንደዚህ አይነት ነገሮች ብዙ ጊዜ ይጀመሩና ተቋማዊ ሆነው ግን የመቀጠል ሁኔታቸው አስቸጋሪ የሚሆንበት አግባብ አለ። አንዳንድ ጊዜ ይጀምራሉ፣ አንዳንድ ጊዜ መልሶ ላላና ጠበቅ እያሉ ሁኔታዎች ስለሚቀጥሉ ተቋማዊ በሆነ መልኩ ህብረተሰቡንም ሀገርንም በሚጠቅም አኳኋን በዘላቂነት ጥቅም ላይ እንዲውል እየተሰራ ያለ ስራ አለ? ተቋማዊ በሆነ መልኩ እንዲሰራ በዋናነት አንድ እየተሰራ ያለው የሀገር ሽማግሌዎችም ሆነ የአባገዳዎችን አቅም የማጎልበት ስራ ነው እየተሰራ ያለው። እነሱን አቅም የማጎልበት ስራዎች በስልጠናና በተለያዩ የድጋፎች በመስጠት አቅማቸው እንዲጎለብትና ስራቸውን በቀጣይነት እንዲሰሩ ለማድረግ ጥረት እየተደረገ ነው። ኢትዮጵያ እንግዲህ በጣም በርካታ የሀገር በቀል የግጭት አፈታት ስርዓት እንዳላት ይታወቃል። ና ሀገር በቀል እውቀቶች ላይ ለመስራት አስቸጋሪው ነገር ምንድን ነው? በእናንተ በባለሙያዎች መገለጽ የሚችለው አስቸጋሪው ነገር ቅንጅታዊ አሰራር አለመኖር ነው። በተለያዩ የባለድርሻ አካላት ጋራ የስራው ባህሪ የሚጠይቀው ሁሉንም የባለድርሻ አካላትን ያካተተ ስራ ስለሆነ ቅንጅታዊ አሰራሮች አለመኖራቸው ከፍተኛ ችግር ለስራው ወይም ለጥናቱም ወይም ለማንኛውም ነገር ችግር ሆኖ አይተነዋል። በስፖርትና ባህል ሚኒስቴር የሀገር በቀል እውቀቶች ከፍተኛ ባለሙያ አቶ የኋላሸት ታደሰ ስቱዲዮችን መጥተው ለሰጡ ማብራሪያ እጅግ አድርገን እናመሰግናለን። አሁን ደግሞ ሳራ ወደ ታንዛኒያ ልትወስደግ ነው። ታንዛኒያ በእጅ የተሰራች የመጀመሪያ የኤሌክትሪክ መኪና ይፋ አድርጋለች። ሀገር ውስጥ ባሉ ግብአቶች በወጣት ስራ ፈጣሪ የተሰራችው ይቺ መኪና ለሀገሪቱ የኢንዱስትሪ እድገት የበኩሏን አስተዋጽኦ ታደርጋለች ተብሏል። በእርግጥ
ለኢንዱስትሪው ብቻ ሳይሆን በተለይ ደግሞ እንደ ዓለምም እንደ ሀገርም ፈታኝ ሆነው የነዳጅ ጉዳይ ምናልባት ይበልጥ ከተጠናከረ መፍትሄ ሊሆን ይችላል። ረጃጅም ሰልፎችን ለነዳጅ ላይ ታይች ሊሆናል። ምናልባት ሳራ ሳለስላሴ ምን ጉዳዮች ነው እዚህ ዙሪያ ላይ ተሰራ ያለው የሚለውን ታስዳሰናለች። እንከታተል። ይህች መኪና በታንዛኒያ የተገነባች የመጀመሪያዋ በእጅ የተሰራች የኤሌክትሪክ መኪና ነች። በታንዛኒያዊው ወጣት ሙሉ በሙሉ ዲዛይን የተደረገችው መኪናዋ በሰዓት 100 ኪሎ ሜትሮችን መጓዝ ትችላለች። ለ6 ሰዓታት ሙሉ ቻርጅ ከተደረገችም በአንድ ጊዜ 80 ኪሎ ሜትር ርቀትን ትሸፍናለች። በታንዛኒያ በካርቱን ስዕሎቹ የሚታወቀውና መኪናዋን የገነባት መስዑድ ኪፓኒያም የስዕል ሙያው ለዚህ ስራው አስተዋጽኦ እንዳበረከተ ይናገራል። I think every artist is an engineer. ሁሉም አርቲስት መሐንዲስ ነው ብዬ አስባለሁ። ይወቁም አይወቁም ማንንም መሳል የሚችል ሰው መሐንዲስ ነው። ምክንያቱም ስለ ንድፍ ስናስብ የምንገነባውን ነገር ቀድመን በአእምሯችን ጨርሰን ነው ወደ ወረቀት የምናሳርፈው። የኤሌክትሪክ መኪኖች ለሀገሪቱ አዲስ አይደሉም የሚለው መስዑድ የሱ ስራ የሚለየው ከንድፍ እስከ ግንባታ የሀገር ውስጥ ቁሳቁሶችን መጠቀሙን መሆኑን ይገልጻል። ለሀገሪቱ ኢኮኖሚያዊ እድገት ያለውን ጠቀሜታንም ያብራራል። How are you going to survive if you depend on ሁሉንም ነገር ከውጭ የምናስገባ ከሆነ እንዴት ነው መቋቋም የምንችለው? ስለዚህ የራሳችንን ነገሮች መስራት እንጀምር። ይህ ደግሞ ራሳችንን እንድንችል ከማድረጉም ባሻገር ኢኮኖሚያችንን ለማሳደግ ይረዳናል። መኪናዋን ለመገንባት 21 ወራትን እንደፈጀበት የሚገልጸው መስዑድ $32,000 ያህል ወጪ እንዳደረገም ይናገራል። በብዛት ለማምረትም በትንሹ $1,000,000 ያስፈልገኛል ይላል። እንደ ጋና፣ ናይጄሪያ፣ ኡጋንዳ እና ኬንያ ያሉ ሀገራት የራሳቸውን ተሽከርካሪ ማምረታቸው ደግሞ ለስራው እንዳነሳሳው ይገልጻል። መኪናዋ በታንዛኒያ ተቀባይነት እንዳገኘችም የተገለጸ ሲሆን ባለሙያዎች ግን መስዑድ የሚያስፈልገውን ገንዘብ እንዲያገኝ ከፍተኛ ገቢ ያላቸውን ደንበኞች ታሳቢ ያደረገ ስራ መስራት እንዳለበት ይመክራሉ። When you create a prototype, you must ensure ማሳያ ስራ ስትሰራ ከፍተኛ ገቢ ያላቸውን ሰዎች ታሳቢ ማድረግ አለብህ። ምክንያቱም ከቴክኖሎጂ አንጻር አዲስ ነገርን ከነስጋቱ የመሞከር ልምድ ያላቸው እነሱ ናቸው። ቴስላ ኩባንያን ብንመለከት እንኳን የመጀመሪያ ሮድስታር ምርታቸው ከፍተኛ ገቢ ያላቸው ደንበኞች የተሰራ ነው። መስዑድ ከወዲሁ ከጎረቤት ሀገር ሩዋንዳ እስከ አሜሪካ የ100 መኪኖች ትዕዛዞችን መቀበሉን ገልጿል። ሁሉም ነገር እንደ እቅዱ ከሄደለትም የሚያመርታት መኪና በየመንገዱ ማየቱ በአመቱ መጨረሻ ላይ የተለመደ ሊሆን እንደሚችል ግምቱን አስቀምጧል ሲል የዘገበው ሲጂቲኤን ነው። ክቡራን ተመልካቾቻችን አሁን ደግሞ የቢዝነስ መረጃዎችን የምንከታተልበት ሰዓት ላይ ነን። ባልደረባችን ማርታ ግርማ ተረኛ አቅራቢ ነች። ጤና ይስጥልን ማርታ፣ እንዴት አደርሻል? ቆይታችሁ እንዴት ነው? ይመስገን ነው፣ ጥሩ ነው። እንሰግናለን። መረጃዎችን ማቅረብ ትችላለህ? አመሰግናለሁ። ጥበብን ይገልጣል። ብርሃን በሌሊት ይተጋል። ብርሃን የተኛን ይቀሰቅሳል። ለህልመኞች፣ ለታታሪው፣ ለባለ ስኬቶች አርቆ የሚያይበት አይን አለው። የሚነቃበት ደውል አለው። ብርሃን በሁሉም ለሁሉም ይገኛል። የሚጸናበት ልብ አለው። አይቆምም፣ አያቋርጥም፣ ይጨምራል። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ። ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምናዳችኋል ተመልካቾች፣ የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። በቅድሚያ እንግዲህ ያዝነው መረጃ ከመጪዎቹ በዓላት ጋር በተያያዘ የምግብ ሸቀጦች ላይ የአቅርቦት እጥረት እንዳይከሰትና ግብይቱ በህጋዊ መንገድ ብቻ እንዲከናወን እየተሰራ መሆኑን የአዲስ አበባ ንግድ ቢሮ አስታውቋል። የቢሮው ኃላፊ አቶ አደም ኑሪና የአዲስ አበባ ህብረት ስራ ኤጀንሲ ዋና ስራ አስፈጻሚ አቶ ግዛቸው አሊ በጋራ በሰጡት መግለጫ በከተማዋ የምርት አቅርቦት ችግር እንዳይከሰት ከንግዱ ማህበረሰብ ጋር በቅንጅት እየተንቀሳቀሱ መሆኑን ገልጸዋል። ለበዓል ከሚያስፈልጉ የምግብ ምርቶች መካከል የተወሰኑት ላይ ትኩረት ተሰጥቷቸዋል ተብሏል። በዚህም መሰረት የከተማ አስተዳደሩ 1.5 ሚሊዮን ሊትር ዘይት በድጎማ የሚያቀርብ ሲሆን ከ25 ሺህ ኩንታል በላይ ዱቄትም ይቀርባል ተብሏል።
የሽንኩርት እጥረት እንዳጋጥም እየተሰራ መሆኑንም የአዲስ አበባ ንግድ ቢሮ ኃላፊ አቶ አደም ተናግረዋል። በተያያዘም ለመጪዎቹ ታላላቅ የክርስትናና የእስልምና በዓላት ከ30 እስከ 40 ሺህ የቁም እንስሳት በህብረት ስራ ማህበራትና በነጋዴዎች አማካኝነት ወደ ከተማዋ እንደሚገቡ የአዲስ አበባ ህብረት ስራ ኤጀንሲ ዋና ስራ አስፈጻሚ አቶ ግዛቸው አሊ ተናግረዋል። ስራ አስፈጻሚው እንስሳትና ተያያዥ ምርቶችን ወደ ከተማዋ የማስገባት ስራው መጀመሩንም ገልጸዋል። ዘገባው የሪፖርተራችን ቅድስት ማሞ ነው። በተከታይነት የግብርና ምርቶች ዋጋን ለማረጋጋት መንግስት ያደረገላቸውን ድጋፍ ተጠቅመው ሸቀጦችን ለህብረተሰብ እያቀረቡ መሆኑን በአዲስ ከተማና ንፋስ ስልክ ላፍቶ ክፍለ ከተሞች ውስጥ የሚገኙ የህብረት ስራ ማህበራት አስታውቀዋል። በድጋፉ ለተጠቃሚዎች ጥራት ያለው ምርት ተመጣጣኝ በሚባል ዋጋ እያቀረቡ እንደሚገኝ ነው ማህበራቱ ያስታወቁት። የአዲስ አበባ ከተማ አስተዳደር በከተማዋ ለሚገኙ የህብረት ስራ ዩኒየኖች የግብርና ምርቶችን ገዝተው ገበያውን እንዲያረጋጉ በሁለት ዙር 1 ቢሊዮን ብር ተዘዋዋሪ ፈንድ ሰጥቷል። ገንዘቡ በአነስተኛ ወለድ የተሰጠ በመሆኑ ህብረተሰቡን ተጠቃሚ እንደሚያደርግ ታምኖበታል። ኢቲቪ ያነጋገራቸው የንጋት ዩኒየንና የብርሃን በመርካቶ ሸማቾች ህብረት ስራ ዩኒየኖች ተፈላጊ ምርቶችን በበቂ ሁኔታ ተረክበው ለመሰረታዊ የህብረት ስራ ማህበራት እያከፋፈሉ መሆኑን አስረድተዋል። በሸማች ህብረት ስራ ማህበራቱ ተጠቃሚ የሆኑ ሸማቾችም የግብርና ምርቱ በሚፈልጉት አይነት በመቅረቡ መደሰታቸውን ይቅርታ ለሪፖርተራችን ቅድስት ማሞ ነግረዋታል። የከተማ አስተዳደሩ ባደረገው ድጋፍ የግብርና ምርቶች የማቅረቡን ስራ በየአመቱ የምርት ወቅት እንደሚቀጥል ተስፋ ያደረጉ ዩኒዮኖቹ መንግስት የገንዘብ መመለሻ ጊዜውን ቢያረዝምላቸው ደግሞ የበለጠ የተጠናከረ ስራ ለመስራት ያግዘናል ሲሉ አስተያየታቸውን ሰጥተዋል። የዚህን ዜና ዝርዝር በእኩለ ቀን ዘገባችን ላይ በስፋት እንመለስበታለን። ተከታዩ የሀገር ውስጥ መረጃችን በ2014 በጀት ዓመት ያለፉት 9 ወራት የጥቃቅን አነስተኛና መካከለኛ አምራች ኢንተርፕራይዞች ምርቶቻቸውን ወደ ውጭ በመላክ በ13.3 ሚሊዮን የአሜሪካን ዶላር ገቢ ማግኘታቸውን የኢትዮጵያ ኢንተርፕራይዝ ልማት አስታውቋል። በተጠቀሱት ወራት 216 የሚሆኑ ኢንተርፕራይዞች የምርት ናሙናዎችን በማስተዋወቅና በቀጥታ ከላኪዎች ጋር የገበያ ትስስር በመፍጠር 13.3 ሚሊዮን የአሜሪካን ዶላር ገቢ ማግኘት መቻላቸው ነው የተቋሙ የኮሚኒኬሽን ጉዳዮች ዳይሬክተር አቶ አሸናፊ መለሰ የገለጹት። በእነዚህ ኢንተርፕራይዞች 5 ሚሊዮን ኪሎ ግራም ምርት ወደ ውጭ ሀገራት የተላከ ሲሆን ከእነዚህ ውስጥ የግብርና ምርቶች፣ የእደ ጥበብ ውጤቶች፣ የጨርቃጨርቅ አልባሳትና የቆዳና የቆዳ ውጤቶችና የኬሚካል ማዕድን ምርቶች በዋናነት ተጠቅሰዋል። በሀገሪቱም ሆነ በዓለም አቀፍ ደረጃ ባለፉት ወራት በርካታ ችግሮች ቢከሰቱም የሀገራችን ምርቶች በውጭ ገበያ ከጊዜ ወደ ጊዜ ተወዳዳሪነታቸውና ጥራታቸው እየጨመረ በመምጣቱ የሽያጭ ዋጋቸውም በዚያው ልክ መጨመሩን አቶ አሸናፊ ተናግረዋል። ከዚህ ባሻገርም 2 ሚሊዮን ዶላር ዋጋ ያላቸው ምርቶች በሀገር ውስጥ በማምረትና በመተካት የውጭ ምንዛሪ ማዳን መቻሉንም የኢትዮጵያ ኢንተርፕራይዝ ልማት መረጃ ያመለክታል። ከውጭ ያገኘነው መረጃ እናልፋለን። የአውሮፓ ህብረት ሀገራት የልዑካን ቡድን የናይጄሪያን ብሔራዊ የነዳጅ ዘይት ኩባንያ መጎብኘቱ ተገልጿል። የህብረቱ ከአፍሪካ ለመጀመሪያ ጊዜ የተጣራ የተፈጥሮ ዘይት ወደ ቀጠናው ለማስገባት መቃረቡም ተነግሯል። በኩባንያው የጉብኝት መርሃ ግብር ወቅት በናይጄሪያ የፈረንሳይ፣ የጣሊያን፣ የፖርቱጋል፣ የስፔን አምባሳደሮች ተገኝተዋል ተብሏል። አምባሳደሮቹ ከነዳጅ ኩባንያው የስራ ኃላፊዎች ጋር መወያየታቸውም ተዘግቧል። የህብረቱ ልዑካን ቡድን አውሮፓ ከናይጄሪያ ጋር በሚኖራት የተፈጥሮ ጋዝ ግብይት ዙሪያ ሰፊ ውይይት ያደረጉ ሲሆን ዘርፉን በቴክኖሎጂ ለመደገፍ ፍላጎት ማሳየታቸው ተጠቅሷል። የናይጄሪያን ብሔራዊ ነዳጅ ዘይት ኩባንያም ከአውሮፓ ህብረት ጋር ያለውን ግንኙነት ለማጠናከር እንደሚሰራ አረጋግጧል። በተጨማሪም ኩባንያው ለዓለም ገበያ እያቀረበ ያለውን የተጣራ የተፈጥሮ ጋዝ ምርት ለማሳደግ እየሰራ መሆኑን አስታውቋል። ናይጄሪያና አልጄሪያ የተፈጥሮ ዘይትን ለአውሮፓ ህብረት ሀገራት ገበያ በማቅረብ ከአፍሪካ ቀዳሚ ሀገራት መሆናቸውን አፍሪካ ኒውስ ዘግቧል። ለጤና ይስጥልኝ የያዝናቸው የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ። መረጃዎችን እንጨርሻለሁ። መልካም ጊዜ። ከመሬት አንስተን ባፋጨናት ባገኘናት ብልጭታ ለኩሰን ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል ከሚነፍሰው ጥፋት ከለል ከማይወርድ ከፍታ መስቀል በብርሃን ፍጥነት መገስገስ ከፍ ከፍ ገደብ ወደሌለው ከፍታ መድረስ ብርሃን
ባንክ እንደስማችን ብርሃን ነው ስራችን። አንድ ሰዓት የጀመረው ጤና ስትሊን ኢትዮጵያችን ብዙ ጉዳዮችን አንስቶ መሰናበቻ ሰዓት ላይ ደርሷል። ሰዓታችን ተገባዶ ለነሰናበታችሁ ግድ ሆኗል። ብሩክ ተስፋይና መቅደላዊት ደረጀ ጤና ስትሊን ኢትዮጵያን ከዳይሬክተራችን ዮናታንና ከመላው ስቱዲዮና የስርጭት ባለሙያዎች ጋር በመሆን በቀጥታ ወደ እናንተ አደረሰን። ቀናችሁ ያማረ ውብ እንዲሆንላችሁ ተመኘን። ሰላም ነው።